ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ። አለቃ ፍሪዱ ለዘለ ባላሉ የፓጊ ሪፖርተር ስኳድሮን አዛዥ ነኝ። ሌላ የፓጊ ሪፖርተር ከተዳደር ሻለቃ ጥላውን ቱፋ እንዲሁም የቀርቡ አዛዥነት ስኳድሮን አዛዥነት እየመራ የነበረ ሻምበል ጌቱ ወርቁ እንዲሁም ሻምበል ፊኒያም ግዛት ባላለን አራታችንም የፓጊ ሪፖርተር ስኳድሮን አባልና አዛዦች በተለያየ ኃላፊነት ደረጃ ላይ እየሰራን በተለያዩ ዘርፎች ላይ ተሳትፈን የተለያዩ ፕሮጀክቶችን ያገኘና የተለያዩ ደረጃዎች ያለንን በሚለኩል ላይ በአስተማሪነት እና በቴስ ተደራሪነትም ያገለግል የነበርንበት ሁኔታ ነው ማለት ነው። አራቱም የአየር ኃይል አብራሪዎች ጉዳይ ዛሬም የትኩረት አጀንዳችን ነው። ሻለቃ አክሊሉ መዘነ ከኢሳት ጋር ቆይታ ያደርጋሉ። ትላንት ይፋ እንዳደረግነው ሻለቃ አክሊሉ መዘነ፣ ሻለቃ ጥላውን ቱፋ፣ ካፒቴን ጌቱ ወርቁ፣ ካፒቴን ቢኒያም ግዛው በስልጣን ላይ ያለውን የህዝባዊ ወያኔ ሀርነት ትግራይ መንግስትን በመክዳት ሀገር ጥለው ወጥተዋል። በስርዓቱ የዘረኝነት ፖሊሲ ላይ ከፍተኛ ተቃውሞ እንዳላቸው የገለጹት የአየር ኃይል አራቱ ከፍተኛ አብራሪዎች የነጻነት ትግሉን በመቀላቀል ኢትዮጵያን ከህዝባዊ ወያኔ ሀርነት ትግራይ አገዛዝ ለማላቀቅ እንደሚታገሉ አስታውቀዋል። ከነዚህ አብራሪዎች አንደኛው ሻለቃ አክሊሉ መዘነ ዛሬ ከኛ ጋር ናቸው። አብሮን የነበሩ ደግ አባቶች ግን ያሉ ዛሬም በኒያንካ ያሉ በገልነት ሀገራችንን የቀየበትን ነገር ተሰናል። በዚህ ኩራት ይሰማናል። አሁንም ደግሞ አየር ኃይሉን አናገለግልም ብለን ከህዝብ ጎን በመቆማችን ከፍተኛ የሆነ ኩራት ይሰማናል። ከእግዚአብሔር ጋር ሀገራችን ወደ ተሻለ ፍትህ የሰፈነባት ዲሞክራሲ የሰፈነባት የበለጸገ ሀገር አድርጓታለን። ወያኔ ያን ያህል የረቀቀ ጠላት አይደለም። በኢንዲቪጁዋል እናቃቸዋለን፣ በግንባር እናቃቸዋለን። እንደ ተኩላ ሲሰባሰቡ ብቻ ነው የነሱ ኃይል። ከዛ ውጭ ግን በስራ በጥንካሬ በዲሲፕሊን ምርጥ የሆኑ ኃይልስንም በአሁኑ ሰዓት አየር ኃይል ተሰናብተን ከህዝብ ግንኝ ተቆምኖ ተመልሰን ሀገራችንን አየር ኃይሉን አንድ ላይ እንገነባለን። ሰላም ጤና ይስጥልን። እንደምን ዋላችሁ? እንደምን አመሻችሁ? ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መስከረም 9 2006 ዓመተ ምህረት ሐሙስ ነው ዛሬ። ትኩረታችን ስርዓቱን ከርተው ከሀገር ከወጡት አራቱ ከፍተኛ አብራሪዎችና የበረራ አሰልጣኞችን የተመለከተው አጀንዳ ይሆናል። የነዚህ ከፍተኛ አብራሪዎችና የበረራ አሰልጣኞች ከሀገር መውጣት በስልጣን ላይ ያለውን መንግስት ምን ያህል ይጎዳው ይሆን? ዛሬ ኢህአዴግ ስልጣኑን ለያዝ ከተቆጣጠረበት ጊዜ ጀምሮ በየጊዜው ይህንን አስተዳደር እየተቃወሙ ይህንን የዘረኝነት አካሄድ እየተቃወሙ ስርዓቱን ጥለው የወጡ በራሪዎች ቁጥር የበራሪዎች ቁጥር ብቻ ነው ምለ ሌላውን የቴክኒክ ባለሙያ የሲቪል ሰራተኛ ማናቸውንም አየር ኃይሉ ጋር የሙያ ድጋፍ ያላቸውን አባላትን አይደለም እያልኩ ያለሁት በራሪዎቹን ብቻ። ይሄ ከፍተኛ ኪሳራ ነው፣ ከፍተኛ ተቃውሞ ነው። ይህ ከፍተኛ የፖለቲካ ክስረት ነው ብዬ ነው የምናገረው። ካፒቴን ተሾመ ተንኮሉ የቀድሞ የኢትዮጵያ አየር ኃይል የበረራ አስተማሪና አብራሪ እንደሚሉት የአራቱም ከሀገር የወጡት አብራሪዎችና አሰልጣኞች ጉዳይ በስልጣን ላይ ያለው ስርዓት ትልቅ ጉዳት ነው። ካፒቴን ተሾመ ከኢሳት ጋር አጭር ቆይታ ያደርጋሉ። ሰማያዊና አንድነት ፓርቲዎች በመስቀል አደባባይ የተቃውሞ ሰልፍ ማድረግ እንደማይችሉ ተገልጾላቸዋል። መንግስት ለሰማያዊ ፓርቲ የሰጠው ምክንያት ተቃዋሚዎች በመስቀል አደባባይ ሰላማዊ ሰልፍ ማድረግ አትችሉም ሲሆን አንድነት ለዲሞክራሲና ለፍትህ ፓርቲ ደግሞ መስቀል አደባባይ ግንባታ ላይ ስላለ ሰላማዊ ሰልፍ ማስተናገድ አይችልም የሚል ነው። ከአንድ ቀን ቀደም ብሎ ግን የደመራ በዓል በመስቀል አደባባይ ይከበራል። እንግዲህ ከመንግስት ጋር ተደራድረው ከሚያስተዳድር አካል ጋር ተደራድረው በዚህ ድርድር ምክንያት እምነት ማሳደር ካልተቻለ ሌላ ችግር ነው ማለት ነው። እና በመሰረታዊነት
በኋላነት ከመስከረም 5 ወደ መስከረም 19 ያዘዋወርንበት ምክንያት መስቀል አደባባይ የተቃውሞ ሰልፍን ለማድረግ ስላሰብን ነው። እና ይህን ጥያቄያቸውን ፈጽሞ የምንቀበለው አይደለም። አሁንም አቋማችን የጸና ነው። በዚህ የቦታው ጉዳይ እነሱ አልተቀበሉት። የመስቀል አደባባይን ቦታ ስካም ያስተዋወቅን ነው። በዛ መሰረት እነሱ ግን አይሆንም የሚልበት ሁኔታ የነበረው ለምን የሚለው ጥያቄ እኛ ሁኔታውን እንዳልተቀበልናቸውና በዛው መስመር እንደምንቀጥል እነሱም ደግሞ ህገወጥነት እንደሆነና መንግስት የራሱን እርምጃ እንደሚወስድ ነው የገለጹልን። አቶ ዳንኤል ተፈራ የአንድነት ለዲሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ክፍል ኃላፊና አቶ ትዕግስቱ አወሉ የአንድነት የአዲስ አበባ ሊቀመንበር ናቸው። አንድነት የመስከረም 19ን ሰልፍ ቦታን በተመለከተ መስቀል አደባባይ ይሁን ወይ ሌላ ገና ውሳኔ ላይ አልደረሰም። ለተቃዋሚዎች መስቀል አደባባይ የተከለከለ ነው የሚል የቃል ምላሽ የተሰጣቸው ሰማያዊዎቹም ዛሬ መግለጫ አውጥተዋል። ከመስቀል አደባባይ ውጪ ሰልፉን የትም አናደርግም አሉ ሰማያዊ። የከንቲባ ጽፈት ቤት ኃላፊ አስተግድና የከንቲባ ጽፈት ቤት ምክትል ኃላፊ አቶ ወንድማገኝ እንዲሁም የስብሰባና ሰላማዊ ሰልፍ ማሳወቂያ ክፍል ባለሙያ የሆኑት አቶ ማርቆስ ባሉበት ሶስቱ ጋር ተገናኝቼ ነው ደብዳቤው ፈርመው የተቀበሉ። እንደዚሁ ነው የሚለው ይህን ማለታቸው ትክክል አይደለም ያላቸው እና አምነዋል። በትክክል ለተቃዋሚ አይፈቀድም ነው። የሚደንቀውን ፓርት እሱ ነው። በጣም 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 የሚያስገርመው ነገር ለማንኛውም መብታችንን ከማድረግ እኛ ህዝቡም የቻለውን ያህል እንደሚወጣ ተስፋ እናደርጋለን። ግን አስርም ብንሆን ለመርስንም ሰብነው አላማ ስንል ያንን ነው ማጠናቀቅ የሚችሉ ያድርጉ። ግን መብታችንን ለማስከበር ሁሌም እንደምናደርገው በዚሁ መሰረት እንገፋበታለን። ግን በስራችን ላይ እንቅፋት ፈጥረውብናል። ኢንጂነር ይልቃል ጌትነት እንደሚሉት የሁዱ ሰልፍ የሚካሄደው መስቀል አደባባይ ነው። ለዚህም የኢትዮጵያ ህዝብ በተቃውሞ ሰልፉ ላይ በነቂስ በመውጣት እንዲሳተፍ ጥሪ አድርገዋል። የኢትዮጵያ መንግስት በአባይ ግድብ ዙሪያ ግብጽና ሱዳን እንዲተባበሩት ጠንከር ያለ ማሳሰቢያ ዛሬ አስተላልፏል። ከውጭ ጉዳይ ሚኒስቴር አካባቢ የተገኘው መረጃ እንደሚያመለክተው የዲፕሎማሲው ጥረት ያልተሳካለት የኢትዮጵያ መንግስት ለሁለቱ ሀገራት ማሳሰቢያ ለመስጠት ተገዷል። ለዕለቱ ከያዝናቸው ዜናዎች አንዱ ነው። ሳምንታዊ የስፖርት ዝግጅት በፍሳሐ ተገኝ ተዘጋጅቶላችሁ ይቀርባል። በ571305 1637 የደረሱን መልእክቶቻችሁም እንዳሉን እናስታውሳችሁም። ዜናው በሰለሞን ከበደ ተዘጋጅቷል። ብሩኪ ባስ ደግሞ ወደ እናንተ ያደርሳል። መሳይ መኮንንና መሐሌት አበራ እናስተናግዳችኋለን። የዕለቱ የትኩረት አጀንዳዎቻችን የአራቱ የአየር ኃይል ባልደረባዎች ሀገር ጥለው መውጣታቸውንና የነጻ ትግሉን መቀላቀል እንዲሁም ሰማያዊና አንድነት ፓርቲዎች በመስቀል አደባባይ የተቃውሞ ሰልፍ እንዳያደርጉ መከልከላቸው ነው። አብራችሁን እንድትዘልቁ በአክብሮት እንጠይቃለን። ዜናው ይቀድማል። ብሩክ እንደምን አላችሁ? እንደምን አመሻችሁ? ከኢሳት ሬዲዮ የሰዓቱን ዜና አሰማለሁ። ከዜናዎቹ ጋራ ብሩክ ይባስ ነኝ። የኢትዮጵያ አየር ኃይል ከመቼውም ጊዜ በላይ ደረጃው እየወደቀ እንደሚገኝ በቅርቡ ስርዓቱን ከከዱት የበረራ ባለሙያዎች አንዱ ሻለቃ አክሉ መዘነ ገለጹ። ሻለቃ አክሉ መዘነ እርሳቸውና ጓደኞቻቸው በኢትዮጵያ አየር ኃይል ውስጥ በቆዩባቸው ጊዜያት ሀገራቸውን በቅንነትና በጀግነት ማገልገላቸውን አስታውሰው አሁን ደግሞ ስርዓቱን በመታገል አየር ኃይሉን በአጠቃላይ ሀገሪቱንም ለመታደግ መነሳታቸውን ገልጸዋል። ከኢትዮጵያ አየር ኃይል ተለይተን ሀገራችንን ለማዳን ከህዝብ ጎን በመሰለፋችን ኩራት ይሰማናል ሲሉ ለኢሳት ገልጸዋል። ኢትዮጵያ ፍትህ የሰፈነባትና የበለጸገች ሀገር እንደምትሆን አየር ኃይሉም ተመልሶ እንደሚገነባ ተስፋቸውን የገለጹት ሻለቃ አክሊሉ መዘነ እርሳቸውና ባልደረቦቻቸው በለውጡ ሂደት የራሳቸውን አስተዋጽኦ እንደሚያደርጉ አመልክተዋል። ተዋጊ ሄሊኮፕተር ስኳድሮን አዛዥ ነኝ፣ አስተማሪ ነኝ። እንዲሁም ሌሎች እንግዲህ በዳርፉር አካባቢ በነበረው የሰላም አስከባሪ ሂደት ተሳካፊ ነበር። ስርዓቱን ቀልጢ ወይም ደግሞ ለውጥ መምጣት አለብኝ አላማ እንጂ ከአየር ኃይል ተሰናብቻለሁ። እሳሬና አራት ክፍል የነበረው ስኳድሮን መሪው ነኝ። አብረውን የነበሩ ጓዶች በሀገር ውስጥም በውጭም ያሉ ዛሬም በኒያንካ ያሉት በገንነት ሀገራችንን የጠየቀችንን ነገር ከፍለናል። በዚህም ኩራት
سمعان آخون دمو آیین راهیون آنها جلوی نمبلم تهرب دیگون دموکراتن کسبن یه هونه کراتی سمعان کتیا بیرگارا اگر این ورزشانه کتیا رفتن باز دموکراسی یه سپتن باز یه ولی فرد آگر نرودار کنن و یعنی یعنی هن یارکه که دل آتا دلن اندیویژوال نکاتوالن بدنبار نکاتوالن اندترکولاسی سر و سمتانو یه مسو خیل کلاو چیکن بسرا بتنکاری بدیسیپلین مرتیانو خیلی سدم با اون ساعت اگر این تصمیم خیلی بکنیم کنم کنم لفظ اگر اتمن ایرانیم اندلاع اینجا پالن این تصمیم افسون یه ایتیپیا های ایران یه درس بتن یورکات درجه بعد دبایی لمزرزر اندم میاسافر به مکلس که اوگاندان نه که سودان یا نسخونو مگنیتون تکسوال با عمد کولت اسکسوست اروپلان یه تکسکسه اندم یورکم عمل کتوال تمار رو یه میتفو پالتو چن لمتکات بکات لیلاتچون بزمچه بماس مرک ایر هایلو با ایر هایل ملیشاوچ سر ودکوال سیلو لیسات بستوت کالم لس زرزروال یه هاگری تو ایر هایل با تکالای مکلاک اصراویت یه تادرای ساینس اوکت بلیلاتچو سووچج ودکو تداکمو اگنیال لیمیلوت شالک آکلیلو مزنم سراتون کمدووت بمللس چگرو اندم مایفتا بمامناتچو یولوت انکسکاسیوس مگنیتاتچون اسردتوال ایتیوپیا ککرم هونه کروک اوهاتن يميهال تلاس للبات لنرسو تج أماري قزي مستات لحقرتو عدقانو سلو آساس بوال انجري عون زادرلای و یه نیکویی بهت معدن کلی نیست او که هنر یه گریت واحدونا عادگانه یعنی که من میام یه ایتالیا بکنم یه روکم حالات تیور ادر و یعنی به ایتالیا حدونا لاین یه فتره اندو شدی کمینم بالاین درور یه من عادگا دماسنگر من میام جایی خیل من میام به نتیجه خیلی دا به مکلا کلنا ابرو به مفرات به متجاگر اندیت Projek demokrasi, satu jenis salah bahasa yang jangan tembak, dan lebih dunia sebelum dapatnya dalam dunia, anda tidak dapat kena teman yang mungkin sama ada sebelum harus dengan yang kau pelikau nanti. ایتیپیا ایرهایلم به ملایت الناس را طول لمت تاجل جنبو سباعتنی تکلکلوت ایتیپیا ایرهایل ابرارو چننا یبر راست ماریوت راستچو شالک آکلیلو مزنه اندیوم شالک آتلاون توفا شنبل گیتور کننا شنبل بینیام گذاو مهناتچون شالک آکلیلو مزنه لیسات بستوت کالم نلیس ارگاگ توال شالک آکلیلو مزنه بانلو یه تواجیل کوتر سباجون آبجش نی لیلا یه تواجیل کوتر کن برادر شالک آتلاون توفا اندیوم به کارو به آزادی مثلاً نسبت به آزادی مثلاً یه مرد راینو داره شاندل کیتو ورکو اندیوم شاندل سیم کدوم نپالیل نارات بدنم یه باقی لیکوت باقیم آبان نابرایو چه تلاعیه داره فیلم داره جلای یه فرمان به تلاعیو به دشلای ساتن تلاعی تلاعیو تلوگوچن یا فیلم نه تلاعی داره که یادم نه دنیو پول تر لای تر تماری نه ما به تیپ دراری نیستم یا که لیکوت پیش نکردم تا پنی خانو مارس نف به کربو علما کف یه بال مواجه بودن ایتیپیا تلاکو یه داسه گذب به می ملکتی سطح نوسانه گپس ناسودان لتقبارای نتو بالا مسمامات هچم ایتیپیا وچه گودای مینیستر زاره هولت تواغراتن آساس سبب یه وچه گودای مینیستر باعث آمگلچا گپس ناسودان که ایتیپیا گرای به متبابر یه تسطح نوسانه تقبارای دادرگو تریون آگربال ایتیپیا انجام رو که هولت تواغراتی تو تاتو علماکف آتنیوچ بکربو به مجمعاتلا یاللو یه داسه گذب علما کف در جانی طبق آنو بمالتی از تونستانه سودان ناگبز سایک قبولت کرد حال. اونه تاو یه اساس سبب یه ایتیپیا منگز زاره با وچه گودای مینیستر مسرابیت بکرو لطون اگرات لوستانیو تگجن دونو اساس بوال. گبز بمن نشام بیون یه تگن با یالو گدب و ده هگره یه میمت آون یه واف ست یه میکن نسنو بمالت بمک کاملت گنیالت. گودایون الوات یه اس گنیال یه تباله یه سوستو اگرات بالماوت بودون یه گدبو گ
غنباتا بتاچنيو تفاسس هاغرات لاي يمياماطاون تصنو سياطنو مكويتاچو يتاوسال زاري يوچ غودا مينستر مسرابيت يسطاو ماساسابيا بهاغراتو مكاكل ليونت يسفا اندمطا ماسايا نو يميلوت منچوچ منغست سياكايد ينبرو يديپلوماسي سرا علمساكاتون تناغروال بقربو بادي سببا بتكايدو يامباسادرو سبسبا يا باي غدب يبوندشياچ اندتاسبو علمساكاتون بمنغست بكل تلق اساسابي غودا تدرغو منساتوننا كتاسبو 25 በመቶ እንኳን መሰብሰብ እንዳልተቻለ መዘገባችን የሚታወስ ነው። ሰማያዊ ፓርቲ የፊታችን እሁድ በአዲስ አበባ መስቀል አደባባይ ለካዲ ያቀደው ሰላማዊ ሰልፍ የአዲስ አበባ አስተዳደር ቦታውን እንዲቀይር አሳሰበው። ፓርቲው በበኩሉ የጠራውን ሰላማዊ ሰልፍ በመስቀል አደባባይ ብቻ እንደሚያካሂድ ገልጿል። ሰማያዊ ፓርቲ ሰላማዊ ሰልፉን በመስቀል አደባባይ እንደሚያካሂድ ባጽኖት በመግለጽ ዛሬ ደብዳቤውን ላስተዳድሩ የካቢኔ ጉዳዮች ኃላፊና መከተል ኃላፊ በተገኙበት ለሰላማዊ ሰልፉና ስብሰባ ማስተዋቂያ ክፍል ኦፊሰር አቶ ማርቆስ ብዙነ አስፈርሙ ማስረከቡን የፓርቲው ኃላፊ የሆኑት አቶ ይልቃል ጌትነት ለይሳት ተናግሯል። ከሁለት ሳምንት በፊት ፓርቲው ላካሄድ የነበረው ሰላማዊ ሰልፍ ገዢው መንግስት በፓርቲው ጽፈት ቤትና በአባላቱ ላይ ባካሄደው ቢሮ የመስበርና ድብደባ የተጠራው ሰላማዊ ሰልፍ ሳይካሄድ መቅረቱ የሚታወስ ነው። ሁለት ቀን ብቻ የቀረው የሁድ ሰላማዊ ሰልፍ ሰማያዊ ፓርቲ በምንም ምክንያት የቦታ ለውጥ እንደማያደርግ የፓርቲው ኃላፊ አረጋግጧል። አቶ ይልቃል ጌትነት ከአዲስ አበባ ከንቲባው ጽፈት ቤት ኃላፊና ከሰላማዊ ሰልፍና ህዝባዊ ስብሰባ ማሳወቂያ ክፍል ኃላፊ ጋራ ባደረጉት ውይይት መስቀል አደባባይ ለተቃዋሚ ፓርቲዎች ህዝባዊ ስብሰባና ሰላማዊ ሰልፍ ማድረግ እንደማይፈቀድ እንደተገለጸላቸው አስተውሏል። ሰማያዊ ፓርቲ አዲስ የወጣውን የመስተዳድሩን መመሪያ ህገ መንግስቱን የሚጻረርና ሚዛናዊነት የጎደለው በመሆኑ ውሳኔውን እንደማይቀበለው ለጽፈት ቤቱ በጻፈው ደብዳቤ ገልጿል። ይበንዴ እንዳለ አንድነት ፓርቲ ከ33ቱ ፓርቲዎች ጋራ በጋራ በመሆን መስከረም 19 ቀን 2006 ዓ.ም ምረት የጠራው ሰላማዊ ሰልፍ በመስቀል አደባባይ ማካሄድ እንደማይችሉ ከአዲስ አበባ መስተዳድር ጽፈት ቤት እንደተነገራቸው የአንድነት የህዝብ ግንኙነት ኃላፊ የሆኑት አቶ ዳንኤል ተፈራ ለኢሳት አስታወቁ። ግማሽ ሚሊዮን ህዝብ ይገኝበታል የተባለው የ33ቱ ፓርቲዎች ሰላማዊ ሰልፍ ግን በታቀደለት ቦታ ብቻ ሊካሄድ መታሰቡን ለማወቅ የተቻለ ሲሆን የፓርቲዎቹ አመራሮች ዛሬ አዲስ አበባ ስብሰባ ጠርተዋል። በኢትዮጵያ 3 ሚሊዮን ህጻናት የትምህርት ድልን አጥተው እንደሚገኙ በመከበር ላይ ባለው ዓለም አቀፍ የትምህርት ሳምንት ይፋ ተደረገ። የተባበሩት መንግስታት የህጻናት መርጃ ድርጅት ኢትዮጵያ በአፍሪካ ብዙ ህጻናቶች ወደ ትምህርት ቤት ከመሄዱባት ግንባር ቀደም ሀገሮች አንዷ መሆኗን አስታውቋል። በሀገሪቱ በርካታ ገንዘብ ተመድቦ ትምህርቱን ለማዳረስ ጥረት ቢደረግም በተያዘው ዓመት ብቻ 3 ሚሊዮን ህጻናት የትምህርት ድልን ሳያገኙ ቀርተዋል ሲል ድርጅቱ ይፋ አድርጓል። ከሚቀጥሉት 2 ዓመታት በፊት አንድም ህጻን ከትምህርት ገበታ ውጪ መሆን የለበትም በሚል መሪ ቃል የትምህርት ሳምንት በመከበር ላይ ሲሆን ኢትዮጵያ 3 ሚሊዮን ህጻናት በተባለው ጊዜ ውስጥ ወደ ትምህርት ቤት መላክ እንደምትቸገር የተባበሩት መንግስታት የህጻናት መርጃ ድርጅት አመልክቷል። የትምህርት ሚኒስቴር በበኩሉ በመተ ዓመቱና በእድገትና በትራንስፎርሜሽን እቅድ መሰረት 3 ሚሊዮን ህጻናት የትምህርት ድል እንዲያገኙ ጥረት እየተደረገ መሆኑን አስታውቋል። እድሜያቸው ከ7 እስከ 14 ያሉ 3 ሚሊዮን ህጻናት ወደ ትምህርት ቤት ለመላክ ምን አይነት እርምጃ ሊወስዱ እንደታቀደ ትምህርት ሚኒስቴር የገለጸው ነገር የለም። በመጨረሻም የውጭ ዜና ግብጽ። የግብጽ የጸጥታ ኃይሎች ከስልጣን የተወገዱት ከመሐመድ ሙርሲ ደጋፊዎች ጋራ ዛሬ አዲስ ግጭት ውስጥ መግባታቸው ተሰማ። ከመዲናዋ ካይሮ የሚወጡ ዘገባዎች እንዳመለከቱት ከሆነ የግብጽ ወታደሮች ከካይሮ በቅርብ ርቀት ላይ የምትገኘው ከርዳስ ከተማ ከባድ መሳሪያዎችን በአካተተ ግጭት ውስጥ ይገኛሉ። የሙስሊም ወንድማማቾች ፓርቲ ደጋፊዎች ከስልጣን የተወገዱት የቀድሞ ፕሬዝዳንት መሐመድ ሙርሲ ከስልጣናቸው የተወገዱት በመፈንቅለ መንግስት ነው በማለት ተቃውሟቸውን በወታደራዊ አመራሮች ላይ አጠናክረው እንደሚቀጥሉ በመግለጽ ላይ ናቸው። ዛሬ በተከሰከሰው አዲስ ግጭት 28 የሙርሲ ደጋፊ የሆኑ ታጣቂዎች በግብጽ ወታደሮች በቁጥጥር ስር መዋላቸው የተነገረ ሲሆን የግብጽ ወታደሮች ከባድ የሆነ የመልሶ ማጥቃት እየደረሰባቸው እንደሆነ የመገናኛ ብዙሃን በመዘገብ ላይ ናቸው። 11 የፖሊስ ባልደረቦች በከርዳስ ከተማ ፖሊስ ጣቢያ ውስጥ ፕሬዝዳንት ሙርሲ ከስልጣን በወረዱበት ወቅት የተገደሉ ሲሆን ከተማው የሙስሊም ወንድማማቾች ፓርቲ ዋነኛ ደጋፊዎች መናኸሪያ እንደሆነች ይነገራል። በከተማዋ የተከሰከሰው አዲስ ግጭት ለሳምንት
ሳምንታት ሰላምን አጣ የቆየችው ካይሮ ወደ ባሰ ዓለም ረጋጋት ተመለሳለች ተብሎ ተፈርቷል። በሄሊኮፕተር በታገዘው የዛሬው ግጭት አንድ ከፍተኛ የፖሊስ ባለስልጣን በከተማዋ መገደላቸውን የግብጽ መገናኛ ብዙሃን ዘግቧል። በቁጥጥር ስር ከዋሉት 28 ታጣቂ ኃይሎች ሙርሲ ከስልጣን በወረዱበት ወቅት በከርዳስ ከተማ የፖሊስ አዛዥን ገድሏል የተባለ ሰው እንደሚገኝም ተገልጿል። የታጠቁት ኃይሎች በከተማዋ በሚገኝ ህንጻ ላይ ወሳኝ ቦታዎችን ይዘው የሚገኙ ሲሆን የግብጽ ወታደሮች ቤት ለቤት በመሄድ የሙርሲን ደጋፊዎች በማደን ላይ እንደሚገኙ ቢቢሲ ከስፍራው ዘግቧል። ባለፈው ሐምሌ ወር የቀድሞ ፕሬዝዳንት መሐመድ ሙርሲ ከስልጣናቸው መወገዳቸውን ተከትሎ በካይሮ በተቀሰቀሰው ግጭት ቁጥራቸው ወደ 1000 የሚጠጉ ሰዎች 100 ፖሊሶችን ጨምሮ ተገለዋል። ከካይሮ በ14 ኪሎ ሜትር ርቀት ላይ የምትገኘው ከርዳስ ከተማ ለግብጽ ወታደሮች ፈተና እንደሆነባቸው ተነግሯል። አድማጮቻችን ለልቱ ያልናቸው ዜናዎቻችን እነኚህ ናቸው። ከቀሪ የኢሳት ሬዲዮ ዝግጅቶች ጋራ አብራችሁ እንድትቆዩ ጋብዛለሁ። በኔ በኩል መልካም ጊዜ። ቡርኪባስ ነበርኩኝ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። በአዲሱ ዓመት መባቻ የኢሳት 3ኛ ዓመት በሙኒክ ከተማ ከጀርመኖቹ የኦክቶበር ፌስት ጋር አብሮ ይከበራል። ሶስት ጉዳዮች ባንዴ ተጣመሩበትን የልዩ በዓል ለማክበር ከዓለም ዙሪያ ኢትዮጵያውያን ከያሉበት ወደ ሙኒክ ይሰባሰባሉ። በትዝታዋ ንግስትና በመድረኳ እንቁ በአርቲስት በዛው ቃስፋው በሚደምቀው በዚህ ልዩ በዓል ላይ አቶ ነአምን ዘለቀ፣ አቶ የሱፍ ያሲን፣ ዶክተር ታደሰ ብሩና አክቲቪስት ታማይ በየነ ይገኛሉ። ልምድና ዕውቀታቸውን እያዋዙ ያካፍላሉ። የቀድሞው የህወሓት መስራች አቶ ገብረመድን አርያና አክቲቪስትና ጋዜጠኛ አበበ ገላው በስካይፒ ከታዳሚዎች ጋር ይገናኛሉ፣ ይወያያሉ። ዶክተር ዘነበ ተሾመና ወይዘሮ አሳየሽ ታምሩ ከተጋባዥ እንግዶች መካከል ናቸው። የኢሳት የለንደንና የአምስተርዳም ስቱዲዮ ጋዜጠኞችም መድረኩን ይመራሉ። አዝናኝና አስተማሪ ዝግጅቶችን ያቀርባሉ። የአውሮፓ የኢሳት ድጋፍ ሰጭ ኮሚቴዎችም በአንድ ሌማት ዙሪያ ተሰባስበው ስላለፈው ልምዳቸው ያወጋሉ፣ ስለ ወደፊቱ ጉዞ ብሩህ ዓላማ ይሰንቃሉ። ያስታውሱ፣ አዲስ ዓመት ኦክቶበር ፌስትና የኢሳት 3ኛ ዓመት በሙኒክ በአንድ ላይ ይከበራሉ። በአንድ ድንጋይ ሶስት ወፎች ይገደላሉ። እንደ አውሮፓውያኑ አቆጣጠር ሴፕቴምበር 21 2013 ዓመተ ምህረት በዕለተ ቅዳሜ ከ13 ሰዓት ጀምሮ በጀርመን ሙኒክ መከበር በሚጀምረው በዚህ ልዩ በዓል ላይ ይታደሙ ዘንድ እርስዎም ተጋብዘዋል። ይህ ታሪካዊ በዓል እንዳያመልጦ ፕሮግራሙን ከወዲሁ ያመቻቹ። ቦታ በርገር ሃውስ ካርልስፊልድ አልሃቸር ስትራት፣ ፖስት ኮድ 185757 ካርልስፊልድ ሙኒክ። ለተጨማሪ መረጃ የኢሳትን ድረገጽ ወይም የኢሳትን ፌስቡክ ይጎብኙ። አዲሱ ዓመት ለመላው ኢትዮጵያውያን የደስታ፣ የስኬት፣ የብልጽግና፣ የጤናና የድል ዓመት ይሆንልን። የኢትዮጵያ ሳተላይት ራዲዮና ቴሌቪዥን። ጥያቄ አለኝ። ጥያቄ አለኝ። አቶ ሐሰን አብዱላሂ የኦጋዴን ብሔራዊ ነጻ አውጪ ግንባር ከፍተኛ አመራር አባል የመጪው ሳምንት የጥያቄ አለኝ እንግዳ ናቸው። ለአቶ ሐሰን አብዱላሂ ጥያቄያችሁን በ571-305-1637 በመላክ ማቅረብ ትችላላችሁ። የመጪው ሳምንት የጥያቄ አለኝ እንግዳ የኦጋዴን ብሔራዊ ነጻ አውጪ ግንባር ከፍተኛ አመራር አባል አቶ ሐሰን አብዱላሂ ናቸው። ጥያቄ አለኝ።
አዲስ ሱናመት በማስመልከት ታላቅ የእሳት ምሽት ቦታዋ ዲጄ ዳኒና ሰብሰብ በሉ የኪነት ቡድን ከቶሮንቶ እንዲሁም ተዋቂው ድምጻዊ አብዱ ኪያር ቆይታውን ዘና ያድርግልዎታል። በለቱ ጋዜጠኛና አክቲቪስት አበበ ገላው በእንግድነት ተጋብዟል። በሲቢሲ ቴሌቪዥን ጣቢያ ላይ ጋዜጠኛ የሆነው አንድሪን ሄዋርድ በክብር እንግድነት ይገኛል። እለቱ ቅዳሜ ሴፕቴምበር 21 2013፣ ሰዓቱ ከምሽቱ 6 PM ጀምሮ፣ ቦታው ብሮንሰን ሴንተር 211 ብሮንሰን አቬኖ። የመግቢያ ዋጋ $30። ኦታዋ ሰብሰብ በል። ዜና ለመጽሐፍ አንባቢያን የምርጫ 97ን ታሪካዊ ክስተትና ጥሎት ያለፈውን አሻራ የነጻነት ጎስ ይቀድ በተሰኘው መጽሐፋቸው ከቃሊቲ እስር ቤት ለአንባቢያን ያቀረቡት ዶክተር ብርሃኑ ነጋ ዛሬ ደግሞ ዴሞክራሲና ሁለንተናዊ ልማት በኢትዮጵያ በሚል ርዕስ አዲስ መጽሐፍ በኢትዮጵያውያን አዲስ አመት እንሆ ይላሉ። በኢትዮጵያ የፖለቲካ ሁኔታ ላይ አስተዋጽኦ ለማበርከት የሚፈልጉ ግለሰቦችና ቡድኖች በቅድሚያ ከዚህ መጽሐፍ ጋር መነጋገር መመካከርና መከራከር ይኖርባቸዋል ይላሉ። ከመጽሐፉ የጀርባ ሽፋን ላይ አስተያየታቸውን ያሰፈሩት ኢኮኖሚስቱ ዶክተር ጌታቸው በጋሻው እርሶስ ምን ያስባሉ? ከፊታችን ኢትዮጵያን አዲስ አመት ጀምሮ በተመጣጣኝ ዋጋ በገበያ ላይ ይውላል። በአውሮፓ በሰሜን አሜሪካና አፍሪካ በተለያዩ ከተሞች ከሚገኙ ወኪሎቻችን ጋር በመገናኘት መጽሐፉን በእጆ ያስገቡ። በቀጥታ ከነጻነት አሳታሚ መግዛት ለምትፈልጉ ድረገጻችንን www.npabooks.com በመጎብኘት የፈለጉትን ያህል ማዘዝ ወይም መግዛት ይችላሉ። ማንበብ ሙሉ ሰው ያደርጋል። ዲሞክራሲና ሁለንተናዊ ልማት በኢትዮጵያ ደራሲ ዶክተር ብርሃኑ ነጋ አሳታሚ ነጻነት አሳታሚ ድርጅት። በዘፈን እናውራ አዲስ የመዝናኛ ሲዲም ከሸገር ኤፍኤም እስከ ኢሳት የተጓዘው ተወዳጁ ጋዜጠኛና የሙዚቃ ተንታኝ የጥበብ ሰው ተወልደ በየነ ተቦርነ በዘፈን እናውራ ይለናል። በዘፈን እናውራ ከመሪዎቻችን ጋር በዘፈን እናውራ ከድምጻኖቻችን ጋር ድምጻዊ ዘፋኝ በዘፈን እናውራ ከባህል ሀብቶቻችንና ከታዋቂ ሰዎቻችን ጋር። ይህ አዲስ ሲዲ ሴፕተምበር 24 ማክሰኞ በማዛ ሬስቶራንት ይመረቃል። ሁሉም ኢትዮጵያዊ ተጋብዟል። ሁሉም በዘፈን ያወራል። በዚህ የሲዲ ምረቃ ዝግጅት ላይ ከ20 በላይ ድምጻውያንና የጥበብ ባለሙያዎች ተሳታፊ ናቸው። መልካሙ ተበጀ፣ ሀየ ዮሐንስ፣ ቴድሮስ ታደሰ፣ አረጋኸኝ ወራሽ፣ ኤልያስ ተባበል፣ በዛው ቃስፋው፣ ሻምበል በላይነህ፣ ይሁኔ በላይ፣ ደረጀ ደገፋው፣ ጌራ ወርቅ ነቃጥበብ፣ ብርሃኑ ተዘራ፣ አብዱ ኪያ፣ ትግስት ፋንታውን፣ አበባ ደሳለኝ፣ ደሳለኝ መልኩ፣ እያዩ በላይ፣ ማሪቱ ለገሰ፣ ፋሲካ ዲሜትሪ፣ ዓለም ከበደ፣ ሰላማዊት ነጋ፣ መስፍን ዘበርጋ፣ አማን መነኪልና ስዩም ይገኛሉ። ሁሉም ድምጻውያን ተጋብዘዋል። በለቱ ከናንተ ጋር ቆይታ ያደርጋሉ። በዘፈን እናውራ ሁሉም ኢትዮጵያዊ በዘፈን ያወራል። በዘፈን እናውራ ሴፕቴምበር 24 በማዛ ሬስቶራንት ቀጠሯችሁ ከኛ ጋር ነው። በዘፈን እናውራ ከተቦርነ ጋር። Yeah, and the whole night, and the summer feeling.
በድጋሚ የአክብሮት ሰላምታችን ከያላችሁበት ይድረሳችሁ። ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መሳይ መኮንንና ማሊት አብራም ፕሮግራም በመምራት አብረናችሁን ቆያለን። አራት የአየር ኃይል አብራሪዎችና የበረራ አስተማሪዎች የህዝባዊ ወያኔ ሐርነት ትግራይ ስርዓትን በመክዳት ሀገር ጥለው ወጥተዋል። ከነዚህም አንደኛው ሻለቃ አክሊሉ መዘነ ዛሬ ከኢሳት ጋር ቆይታ አደርጋሉ። ኢትዮጵያን ከስርዓቱ ለማላቀቅ በሚደረገው ትግል ውስጥ ለመሳተፍ ዝግጁ መሆናቸውን ሻለቃ አክሊሉ ይገልጻሉ። የአራቱ አብራሪዎችና የበረራ አስተማሪዎች ስርዓቱን መክዳት ለመንግስት ፖለቲካዊና ወታደራዊ ኪሳራው ከፍተኛ ነው የሚሉን የቀድሞ የአየር ኃይል ከፍተኛ ባለሙያ ካፒቴን ተሾመ ተንኮሉም ዛሬ ከኛ ጋር ናቸው። ለመስከረም 12 እና 19 የተቃውሞ ሰልፍ የጠሩት አንድነት ለዲሞክራሲና ለፍትህ ፓርቲ እንዲሁም ሰማያዊ ፓርቲ በመስቀል አደባባይ ሰልፉን እንዳያደርጉ መንግስት ከለከላቸው። በተለይ ለሰማያዊ ፓርቲ በቃል የተሰጠው ምላሽ አስገራሚም አስደንጋጭም ነው። ለተቃዋሚዎች መስቀል አደባባይ የተከለከለ ነው። የሁለቱ ፓርቲዎች አመራሮችን አነጋግረናል። አንድነት በጉዳዩ ላይ ገና ለመክር ነው ብሏል። ሰማያዊ ፓርቲ ዛሬ ባወጣው መግለጫ የመንግስትን ምላሽ ይህ ህገ መንግስታዊ ነው ካለው በኋላ ሰልፉ የፊታችን እሁድ በመስቀል አደባባይ እንደሚደረግ አቋሙን በይፋ ገልጿል። በታምር ቦታው አይቀየርም። የዕለቱ አብይ ጉዳዮቻችን ናቸው። በድጋሚ አብራችሁን እንድትዘልቁ በአክብሮት እንጠይቃለን። የጻየ ዮሐንስ ዜማ ይቀጥላል። መልካም ጊዜ፣ መልካም ቆይታ። ጸሐዬ ዮሐንስ ነበር። የኛ ኢትዮጵያም እንዲሆን አትቀርም ነበር ያለው ጸሐዬ። ጸሐዬን እያመሰገንን ወደ መጀመሪያ ዝግጅታችን እናልፋለን። የፊታችን እሁድ መስከረም 12/2006 ሰማያዊ ፓርቲ የተቃውሞ ሰልፍ ጠርቷል በመስቀል አደባባይ። በሳምንቱ መስከረም 19/2006 አንድነት ለዲሞክራሲና ለፍትህ ፓርቲ ከ33ቱ ፓርቲዎች ስብስብ ጋር በመሆን የተቃውሞ ሰልፍ ጠርቷል። አሁንም በመስቀል አደባባይ። በርግጥ ትላንት ከመንግስት አከባቢ የተሰማው ነገር አስገራሚም አስደንጋጭም ነው። ተቃዋሚዎች በመስቀል አደባባይ ሰልፍ ማድረግ አትችሉም። ለሰማያዊ ፓርቲ ይህንን የቃል ምላሽ የሰጡት የአዲስ አበባ አስተዳደር ጉዳዩ የሚመለከታቸው ባለስልጣን በምትኩ ሰላማዊ ሰልፉን በጃልሜዳ እንዲያደርጉ መክረዋል ወይም አሳስበዋል። ለአንድነት ለዲሞክራሲና ለፍትህ ፓርቲም ተመሳሳይ ምላሽ የተሰጠ ሲሆን ቦታው ግንባታ ላይ ነው በሚል ወደ ጃንሜዳ እንዲያዞረው መንግስት አሁንም አሳስበዋል። ሰማያዊ ፓርቲ ዛሬ ባወጣው መግለጫ ግን የፊታችን እሁድ የሚካሄደው የተቃውሞ ሰልፍ በመስቀል አደባባይ እንደሚደረግ አስታውቋል። አንድነት ደግሞ ውሳኔ ለመስጠት እየመከርኩ ነው ብሏል። ካሳሁን ይልማም የአንድነትና የሰማያዊ ፓርቲዎችን አመራሮች አነጋግሮ ተከታዩን አዘጋጅቷል። Thank you.
ሰማያዊ ፓርቲ ታችን መስከረም 12 እሁድ የሚያደርገው ሰልፍ በመስቀል አደባባይ ማድረግ እንደማይችል ከመንግስት አካላት መስማታቸውን መግለጻችን ይታወሳል። አሁን ደግሞ መስከረም 19 አንድነት ለፍትህና ለዲሞክራሲ ፓርቲ የሚያካሂደው የተቃውሞ ሰልፍ ተመሳሳይ እጣ የደረሰው ይመስላል። ይሄንን አስመልክተን ለማናገር የህዝብ ግንኙነቱን አቶ ዳንኤል ተፈራ መስመር ላይ አሉ። አቶ ዳንኤል ምን ውሳኔ ላይ ደረሳችሁ? ከጥቂት ደቂቃዎች በፊት ዶክተር ነጋሶ ጊዳዳ እና የፓርቲው ዋና ጸሐፊ አቶ አስራት ጣሴ ወደ መስተዳደሩ ጽፈት ቤት መሄዳቸውን ሰምተናል። ምን ውሳኔ ላይ ተደረሰ? አጠገብህም ወደዛው አብሮ የነበረ የፓርቲው ሰብሳቢ እንደሄደ ነግረኛል። የሱንም ስም አስተዋውቀልና እስቲ መጀመሪያ ያለውን ሁኔታ አንተ ግለጽልን። እሺ አመሰግናለሁ። ምናልባትም ከነ ዶክተር ነጋሶ ጋር አብሮ የሄደው አቶ ትግስቱ አውሉ የአዲስ አበባ ሊቀመንበር እንዴት እንደነበረ ውይይቱ መግለጽ ይችላል። በአጠቃላይ ግን ፓርቲያችን አንድነት መስከረም 5 በአዲስ አበባ የተቃውሞ ሰልፍ ለማድረግ ካሳወቀ በኋላ ወደ 19 ያሸጋገረበት ዋና ምክንያት ከአምስት እስከ መስቀል ባለው አካባቢ መስቀል ርባባይ የተለያዩ ፕሮግራሞች ስላሉ አካባቢው ስለታጠረ የታጠረውን ማፍረስ እና ለጥበቃ ምቹ ማድረግ ስላለብን ወደ 19 አዘዋውሩ ብሎ የጠየቀን የአዲስ አበባ መስተዳድር ነው። እኛም መስቀል አደባባይ ማድረግ ስለምንፈልግ መስቀል አደባባይ ሴንተር ስለሆነና ህዝቡ ወደ መስቀል አደባባይ ለመምጣት ምቹ ስለሆነ እሱን መርጠን እዛ ቦታ ለማድረግ ተስማምተን መስከረም 19 እንድናደርግ እነሱን በወረቀት እናረጋግጠውልን ነው ወደ መስከረም 19 ያሸጋገር ነው። ዛሬ ደግሞ የሚሉት ከዚህ ውሳኔያቸው በተቃራኒ ከዚህ ከመስከረም 19 መስቀል አደባባይ ማድረግ እንደማንችል ምክንያት ብለው ደግሞ ያቀረቡት አካባቢው ላይ እየተሰራ ያለው ይሄ የከተማ የባቡር ሀዲስ ብረት በማስቀመጥ እንደገና አካባቢውን በማጠር አሁንም እየተቆፈረ ነው። ስለዚህ ስራ እየሰራንበት ነው፣ አካባቢው ላይ ማድረግ አይቻልም፣ ወደ ሌሎች አማራጮች ተመልከቱ የሚል ነገር ነው ያቀረቡት። የእኛ ሰዎች ፈጽሞ ይህን እንደማንቀበል፣ ምክንያቱም እንደ መንግስት ሊታመን ይገባል። አንድ የሚያስተዳድር አካል በቃሉ ታማኝ መሆን አለበት፣ ቃሉን መጠበቅ መቻል አለበት። በዚህ ቀን ይደረጋል ይህ የምታደርጉት እንዳስተካክል ነው ካለ ያን ማስተካከል ነው የሚጠበቅበት እንጂ ልክ ይህን እንደ ጊዜ መግዣ ወስዶ አካባቢውን አጥሮና አበላሽቶ እዛ እንዳናደርግ ማድረጉ በራሱ ህገ ወጥነት ነው እና ይህን እንደማንቀበላቸው መስቀል አደባባይ እንደምናደርግ አስረግጠን ነግረናቸዋል። አሁንም ያለን አቋም መስቀል አደባባይ እናደርጋለን የሚል ነው። እየሰራን ያለነውም ለዛ ነው። ምክንያቱም እንግዲህ ከመንግስት ጋር ተደራድረው ከሚያስተዳድር አካል ጋር ተደራድረው በዚህ ድርድር ምክንያት እምነት ማሳደር ካልተቻለ ሌላ ችግር ነው ማለት ነው። ሌላ ችግር ነው እና በመሰረታዊነት በዋናነት ከመስከረም 5 ወደ መስከረም 19 ያዘዋወርንበት ምክንያት መስቀል አደባባይ የተቃውሞ ሰልፉን ለማድረግ ስላሰብን ነው እና ይህን ጥያቄያቸውን ፈጽሞ የምንቀበለው አይደለም። አሁንም አቋማችን የጸና ነው። በዚህ መስቀል አደባባይ የግንባታ እቃዎችን ለማስቀመጥ ባቡርም ለመስራት ቁፋሮ ነገር ካለ መስቀል በዓልም አይከበርም ማለት ነው። ምክንያቱም መስከረም 17 የእናንተ ደግሞ መስከረም 19 ነውና የሁለት ቀን ልዩነት ውስጥ የሚመጣ ታምር አለ። ይህንንስ ጠይቃችኋል? አዎ እንግዲህ እነሱ የሚሉት አካባቢውን ሄዳችሁ ማየት ትችላላችሁ፣ አካባቢው እየተቆፈረ ነው እየታጠረ ነው የሚሉ እና ይህን አንቀበልም ያልናቸው የመስቀል በዓል እዛ ጋር መከበር ብቻ አይደለም። በዋናነት አሁን በቅርቡ የሃይማኖት ተቋማት ተሰባስበው አንድ በመንግስት በገዢው ፓርቲ እየተደገፉ መስቀል አደባባይ በየአቅጣጫው መንገድ ተዘግቶ የተቃውሞ ሰልፍ አካሂደዋል ቦታው ላይ። ስለዚህ ለምንድን ነው ለእኛ የምንከለከለው? ይሄም እኛን ለመከልከል ምንም አይነት ህጋዊ መሰረት የላቸውም። መንግስት የሆነ አካል፣ ህዝብ የሚያስተዳድር የሆነ አካል ህዝቡ እምነት እንዲያጣበት ካልፈለገ በስተቀር ወይም የህዝቡን እምነት ለመሸርሸር ፈልጎ ካልሆነ በስተቀር ትናንት ሌላ ዛሬ ሌላ የሚልበት አጋጣሚ መኖር የለበትም። እና እኔም ተሯሩጠው አስረው አካባቢ ቆፍረው ምንም ብለው ለማደናቀፍ የሚያደርጉትን ነገር እኛ እስከ መጨረሻ የምንታገለው ነው የሚሆነው። መስቀል በ17 በ16 ህዝቡ መስቀል አደባባይ አክብሮ እኛ በ19 የምንከለከልበት ምንም ምክንያት አይኖርም። ደግሞ ትልቁ ነገር እዚህ ላይ እኛ ከአምስት ወደ 19 ያስተላለፍንበት ዋና ምክንያት እንደ መንግስት አክብረናቸው በጣም የእኛ መሪዎች ትላልቅ መሪዎቻችን ሂደው መስቀል አደባባይ ማድረግ እንፈልጋለን፣ ስለዚህ ማድረግ የምችሉት በ19 ነው ብለው ይህን ቃላቸውን እንዴት ያጥፋሉ ነው ትልቁ ቁም ነገር። እስቲ አቶ ትግስቱን ላናግራቸው አጠገብህ ካሉ። እሺ፣ አመሰግናለሁ። በእኔ በኩል እሺ ዳንኤል።
ጤና ይስጥልኝ አቶ ትግስቱ። አድማጮቻችን አቶ ትግስቱ የአዲስ አበባ ከመንበር ናቸው። የፓርቲው በዚህ ከአዲስ አበባ ከተማ መስተዳድር ጋር ለነበረው ውይይት ከዶክተር ነጋሶ ጊዳዳና ከአቶ አስራት ጣሴ ጋር አብረው ወደዛ አቅንተው ነበር። እንዴት ነበር የነበረው ውይይት? እሺ የነበረን ውይይት ከከንቲባው ጽህፈት ቤት ኃላፊ ከአቶ አሰግድ ጋር ነበር። ያው የከንቲባውን እንቅስቃሴ በሳቸው በኩል እስካሁን ድረስ ስንነጋገር የነበረው ውይይት በሁለት ጉዳዮች ላይ ነው። አንዱ ይሄ ተጨማሪ ህጉ በማይፈቅደው መንገድ ይሄ የፖስተር መለጠፍ ቅስቀሳ ስራን በተመለከተ ልዩ ደንብ አውጥተው ነበር። ይህንን በተመለከተ ምን ደረጃ ደርሳችኋል፣ ከጸጥታው ጋራ ምን ግንኙነት ነበር የሚለውን ጠይቀን ለማረጋገጥ ነው። ሁለተኛው የቦታው ጉዳይ እነሱ አንስተውት፣ እኛ ግን እስካሁን ባለ ቅድም በተገለጸው መሰረት የመስቀል አደባባይን ቦታ እስካሁን እያስተዋወቅን ነው። በዛ መሰረት እነሱ ግን አይሆንም የሚሉበት ሁኔታ የነበረው ለምን የሚለው ጥያቄ ቅድም ዳንኤል መልሶታል። ነገር ግን እኛ ሁኔታውን እንዳልተቀበልናቸውና በዛው መስመር እንደምንቀጥል እነሱም ደግሞ ህገወጥነት እንደሆነና መንግስት የራሱን እርምጃ እንደሚወስድ ነው የገለጹልን። የቅስቀሳውንና ይሄ የፖስተር መለጠፍ ፍላየር መበተን የሚሉት ፕሮግራሞች ልዩ ዝግጅት ነበረው። እነሱ እስካሁን ድረስ ሲያስቸግር የነበረ ነው። በዚህ ጉዳይ ላይ ለአዲስ አበባ ኮሚሽነር መመሪያ እንደተሰጠ መመሪያውም ደግሞ በዚህ ጉዳይ ይሄ የተፈቀደውን ወይም ደግሞ ፍቃድ ብሎ የተሞላውን ፎርም ይዘው በመንቀሳቀስ ሊሰሩን ልንሰራ እንደምንችል እና ይሄ የወጣው መመሪያ እኛን የፖለቲካ ፓርቲዎችን ሳይሆን ሌሎች ተቋማትን ነው የሚመለከተው የሚል መልስ መሰጠን ነው። ይሄን ነው መዘርጠ ፈልገው። በተረፈ ግን የቦታውና ሩቱን በተመለከተ ግን ስምምነት ላይ እንደርሳቻል። እነሱ የሚሉን ቦታና እኛ የተዘጋጀንበት ቦታ በተለያየ በመሆኑ፣ ሁለተኛ ነገር እነሱ የሚሉትን ቦታ ከህጉ አንጻር ከአዋጁ አንጻር የሚጻረር መሆኑ፣ ምክንያቱም እንደሚታወቀው እነሱ የጠቆሙን ጃንሜዳ የሚል ነው። ጃንሜዳ ደግሞ በወታደራዊ ካምፖች የተከበበ ነው። በ500 ሜትር ርቀት ነው አንድ ሰልፍ መደረግ አለበት የሚል ደንቡ ያዛል። ስለዚህ እነሱ ደንቡን ጥሰዋል። ይህንን ነው ያሳወቅናቸው እና በዛ አካባቢ መገኘትም ማድረግም አንችልም። እኛ ወደ ወሰንነውና ህዝቡን ወደ አንቀሳቀስንበት በቅስቀሳ የመስቀል አደባባይ እንዲወጣ እንደምናደርግ ነው የገለጽንላቸው። ግን በጣም በሚገርም ሁኔታ ይህንን ቃል ተገብሉን በኋላ የዛሬ ሳምንት ማለት ነው፣ በጣም በፈጠነ ሁኔታ እየተቆፈረና የግንባታ እቃዎች እየተቀመጡበት እንዳለ ነው የተገለጸልን። እኛም ለማየት እንደሞከር ነው። ስለዚህ እስካሁን ድረስ ቦታውን በተመለከተ ስምምነት ላይ አልደረስንም። ሌላው ቀደም ሲል እንግዲህ የፓርቲውን አቋምና ምን እንደነበረ ውይይቱ ከዚህ ቀደም የነበረውን አቶ ዳንኤል፣ ሌላ አማራጭ የለም ወይ ከመስቀል አደባባይ ውጪ? ጃንሜዳም በአጥር የታጠረ ሰዎች እንዳያዩት የሚያደርግ ቦታ ነው። አደባባይ ሌላ ቦታ የለም ወይ? አማራጭ አላሰባችሁም ወይ? በዚህ እምቢተኝነታቸው ቢቀጥሉ ልክ ነው። የአማራጭ አዲስ አበባ ላይ ይጠፋል ማለት አለም። ግን እንደ ፓርቲ አቋም ቦታውን የወሰን ስለሆነ ይህን ነገር የሚያስቀይረን ነገር ካለ እንደገና ነው የምንመለከተው። በፓርቲ ከፍተኛ አመራር የሚታይ ጉዳይ ነው። ስለዚህ ወደፊት የሚታይ ይሆናል። ነገር ግን ይሄ ሁኔታ ፖለቲካ ነው ለኛ። ቦታውንም እንዳው ምንድን ነው ያለው እነሱ እስከዛ ድረስ ቆርቆሮዎች እና ሌሎች ነገሮች እናስነሳለን የሚል ነው የከንቲባው ጽህፈት ቤት ኃላፊ የገለጸል። አቶ ትግስቱ በጽሁፍ አላችሁ መረጃ ይህንን በደንብ የሚያሳይ? ይሄን ያየ ነው። እኛም አሁን ያየ ነው ይሄንን ነው። ይሄን ያሉን ነገሮች በሌላ ሰዎች ልንደተሻረ የሚታይ ነገር ነው። በተረፈ በጽሁፍ ለሚለው ነገር የጽሁፍ ማስረጃ ላይኖር ይችላል። ግን ሰውየውም በአሁኑ ሰዓት አልካደንም ይህን ለማለቱ። ልዩ ሁኔታዎች ተጽዕኖ ስራው ላይ ተጽዕኖ እንደነበረን የገለጸልን እንጂ በምንም መልኩ አልካደንም አላልኩም አላለንም። በተረፈ አሁን ግን ባለን አቋም ግን እዛው ላይ ነው ያለ ነው፣ መስቀል አደባባይ ነው ያለ ነው ለማለት ነው። እነሱ የገለጽንላቸው ይሄን ነው። ይህ የእኛ ሰላማዊ ሰልፍ የእኛ ብቻ አይደለም፣ የ33ቱም ፓርቲዎች ይሁንታ ያገኘና በተግባርም እያሳዩ ያለበት ሁኔታ ነው። አቶ ትግስቱ በጣም አመሰግናለሁ ለሰጣችሁን ጊዜ፣ እርስዎንም አቶ ዳንኤልንም። አድማጮቻችን በትናንትና ዜናችን ሰማያዊ ፓርቲ የፊታችን እሁድ መስከረም 12 ሊያደርግ የነበረው ሰላማዊ ሰልፍ መስቀል አደባባይ ማድረግ እንደማይቻል ከአዲስ አበባ ከተማ መስተዳደር እንደተገለጸና ጃንሜዳ ማድረግ እንደሚችሉ
أمراج مسجدتون جلسنا بارتي ودمو هنن تكامل زاريم وده كتم أسرار صفات بيت غرابلو ين دب دب أسكبتوال هنن ميكاوم يمسرارون وساني أهون إنجنر يلكال سلزي قطع لابرارولن مسمراتش لا يعلو إنجنر بتأم نام سجنال لن عديس نجار لمن على بزي بسلفة تزوره አሁን ግጥናንትና ያለው ነገር በጣም የሚገርመው እኮ አይሽም እንደሚለው የማሳወቂያ ደብዳቤውን ሰልፍ የተራው አካል ባሳወቀ በ12 ሰዓት ውስጥ አሳማይ ምክንያት ካለ ወደ ሌላ ግዜና ሌላ ወቃ እንዲዛወር ደብዳቤው ወደረሰው በ12 ሰዓት ውስጥ በጽሁፍ ለአመልካቹ ላሳወቀው ሰልፍ ለሚያደርገው አካል ያሳውቃል ነው የሚለው እንግዲህ ይሄንን ነገር ሳያደርጉ እስከዛሬ ድረስ ካሳወቀ ስንት ጊዜያችን ከርሞ ትናንትና ፎርም ሙሉ ብለው ጠሩን ፎርም ግን ሞላኛ አገር ሰላም ብለን ስንሄድ እዛ ለተቃዋሚዎች አይፈቀድም አቋም ከይዟል እሚል መስከላ አደባባይ ለተቃዋሚ ፓርቲዎች ህዝባዊ ስብሰባና ሰላማዊ ሰልፍ አይፈቀድም ስለዚህ ጃን ሜዳ ሄዱ ተብሏል አሉን ስንነጋገርኛም አይ አንደኛ ይሄንን ነገር ልታሳውቁብን የምትችሉት ቦታ ጊዜ አልቋል ደብዳቤን ስጠናችሁ በአስራ ሁለት ሰዓት ውስጥ እንጂ ከሳምንት በኋላ እንደዚህ አይነት ነገር ሊባል አይችልም። ሁለተኛ ነገር ደግሞ መስቀል አደባባይ አይቻልም ለተቃዋሚ የሚባል ነገር ምንም አይነት መሰረታዊ የህግም ሆነ የምክራት የፖለቲካ መሰረት የለውም። ስለሆነም ይህንን ነገር አንቀበለውም። በአዋጁ በሚያዘው መሰረት በዛው ቦታችን ላይ እናደርጋለን። ነገር ግን ይህንን ወረቀት ብትሰጡን ፎርም ሞልተን ለቅስቀሳና ላላንድ ስራ ይመቸን ነበር ብለን ይዘናቸው መጣን። ይህንኑ ገልጻችሁ ለሚመለከታቸው ኃላፊዎች ጋር እንድንነጋገር በደብዳቤ ግለጹልን አሉ። ዛሬ ጧት ጽፈን ይሄ ነገር አግባብ እንደሌለው እንደዛ ማለትም እንደማይችሉ በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት ማንኛውም አሰራር ልማዳዊ አሰራር የመንግስት ውሳኔም ሆነ የመንግስት አካል ከዚህ ህገ መንግስት ውጪ የሚሆን ውሳኔ ካሳለፈ ተቀባይነት የለውም ስለዚህ በአዋጅም ሆነ በህገ መንግስቱ የተሰጠን መብት የሚጥስ ስለሆነ ይሄ ለተቃዋሚ ፓርቲ አይፈቀድም የሚለው ትክክል አይደለም። ከዚህ በፊት ተቃዋሚዎችም መንግስቱም በተለያየ ጊዜ ስብሰባ ያደርግበት ይኖራል እንዲሁም ቦታውም ክፍት ስለሆነ ተቀባይነት እንደሌለው እንደውም ይሄንን ነገር መቀበል ከተመሰረተንበት አላማ አንጻር ትክክል ስለማይሆን ይዛኔ ጎደለውን አስተራራራማችሁ አስፈላጊው ያስተዳደራዊ ድጋፍ እንዲደረግ ብለን ግልባጭ ለደህንነትና መረጃ ለፌደራል ፖሊስና ለአዲስ አበባ ፖሊስ ኮሚሽን ደብዳቤዎችን አስገብተን ቀሪውን ተቀብለን መጥተናል። እንግዲህ ያለው ነገር ይሄ ነው። ምክንያታቸው ለተቃዋሚ ፓርቲ ብቻ አይፈቀድም ነው ወይስ ሌላ ተጨማሪ ምክንያት ገልጸዋል? ሌላም ገልጸውም እኛም ይሄን ማለታችን ትክክል አይደለም ብለን ነው ደብዳቤውን ጽፈላችሁ። ትናንትና 8 ሰዓት ላይ ባደረግነው ውይይት ለተቃዋሚ ፓርቲዎች መስቀል አደባባይ አይፈቀድም ማለታችሁ ትክክል ስላልሆነ በአንቀጽ 91 መሰረት ይሄንን ውሳኔ ፓርቲው እንደማይቀበለው ብለን መልስ ስንሰጥ ራሳቸው የከንቲባ ጽፈት ቤት ኃላፊ ተሰግድና የከንቲባ ጽፈት ቤት ምክትል ኃላፊ አቶ ወንድማገኝ እንዲሁም የስብሰባና ሰላማዊ ሰልፍ ማሳወቂያ ክፍል ባለሙያ የሆኑት አቶ ማርቆስ ባሉበት ሶስቱ ጋር ተገናኝቼ ነው ደብዳቤውን ፈርመው የተቀበሉ። እንደዚሁ ነው የሚለው ይህን ማለታችን ትክክል አይደለም ያላቸው እና አምነዋል በትክክል ለተቃዋሚ አይፈቀድም ነው። የሚደንቀውን ፓርት እሱ ነው። በጣም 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 የሚያስገርመው ነገር ወደ 72 ሰዓታት ያህል ነው የቀራችሁ ከዛም ያንሳል በቂ ቅስቀሳ እያደረጋችሁ ነው እናንተ እንግዲህ ሰልፉን በተባለው ጊዜና በተባለው ሰዓት በተባለበት ቦታ እናደርጋለን ነው የምትሉት በቂ ቅስቀሳ አድርጋችኋል እስካሁን? እንግዲህ እሱ እኮ ነው ችግሩ ካሳሁን አዲስ አበባ ታውቃለህ ሁሉም ሰው ከመንግስት ጋር የተያያዘ ስለሆነ መኪና ለመስጠት ያችን ወረቀት ይፈልጋል አስከራዩ ነጋዴው ሞንታርቦልና ሳውንድ ሲስተም ለመከራየት ያችን ወረቀት ተለልች ይወረስብኛል ብሎ ያስባል እንደዚህ ህትመት የሚያትሙት አሁን አጠቃላይ አትመው ጨርሰው ነገሩን ወጪ አድርገን ዛሬ ነገና እሁድ ነበረ ቅዳሜ ማለት ለሶስት ቀን ሊበተን የነበረው ያንንም ነገር የሰርተፍኬቱ ካላመጣችሁ ብሎ በቅስቀሳ ላይ በጣም ችግር ፈጥሮብናል እነሱም የፈለጉት እኮ ይህንን ነው ዋናው ስራ እና ለማንኛውም መብታችንን ከማድረግኛ ህዝቡም የቻለውን ያህል እንደሚወጣ ተስፋ እናደርጋለን። ግን አስርም ብንሆን ለመርህስንም ላሰብነው አላማ ስንል ያንን ነው ማጠናቀቅ የሚችሉ ያደርጉ። ግን መብታችንን ለማስከበር ሁሌም እንደምናደርገው በዚሁ መሰረት እንገፋበታለን። ግን በስራችን ላይ እንቅፋት ፈጥረውብናል። ያለው ቦታና ያለው ስለ አዋጁ የሚለው ጥያቄው ነው። የሚካሄድበትን ቦታ የሚካሄድበትን ሰዓት የሚሳተፈውን የህዝብ መጠን አላማዎቹን ጠቅሰን በደብዳቤ የሚያስገባው ይሄ እንጂ ወደፊት በደብዳቤ ገልጽልሃለሁ ካለ ቦታውን እሱ መረጠል ማለት እኮ ነው። ዛት ኢዝ ሮንግ መሆን አልነበረበት። አሁንም እኛ የምንከራከር እኮ አትችሉም እናንተ እንዲህ አይነት ምክንያት ሊኖራችሁ በአስራ ሁለት ሰዓት ውስጥ ደብዳቤ መደረሳችሁ ነው የምታሳውቁም ብለን እንዲህ ያልናቸው ለዛ ነው እኮ። አሁን ሌላ አማራጭ አላችሁ? የግድ መስቀል አደባባይ መሆን አለበት? ምናልባት ሰልፉ ማድረግ የሚቻልባቸው ሌሎች አደባባዮች አሉ አማራጮች?
እንግዲህ ሌሎች ምናልባት በፊት የነበረው ቦታ ሪሌቲቭሊ ተሻለ ነው መስመሩም ደና ነው ምናምን ያንዴ ኢትዮኩባ ያደረግንበት ማለት ግን እሱንም መፍቀድ አይፈልጉም እነሱ እኮ ሰው እንዳይመጣ እዛች ጭቃ ውስጥ አድርገው ሳሩ ብታየው በጣም ያደገ ነው ረግረግ ነው መግቢያው አንድ ነች ያ እንዳይሆን እኮ ህዝብ እንዳያይ ለማድረግ እኮ ነው ህዝባዊ ስብሰባ አላማው ዲሞንስትሬት ስታደርግ ሚዲያውም ህዝብም አለምም እንዲያቀል መንግስትም እንዲያውቀው ነው ግን እነሱ ዘግተው ሆነ ኮርነር ውስጥ ለማስገባት ነው የፈለጉ ቦታውም የሚቻል አይደለም ለሌላ ቦታም ለመነጋገርም ፈቃደኛ አይደሉም እነሱ እና እኛ በዚሁ ባለው መንገድ ላይ ነው የምንገፋው እንጂ ከዛ የተለየ የህግ መሰረት ስለሌለው ምናልባት ያን እንደነገርኩ ኪዮኩባን ወይም ዲያስፖራ አደባባይ መገናኛ አካባቢ ከፈቀዱ ልንነጋገር እንችላለን ያንን ፍርሃታቸውን ወደፊት እስከሚያስወግዱና አንዳንድ ነገር እስከሚስተካከል ብለን ግን ለዛም ቀን አይመስሉም በስግል መንገድ እየሄድን ያው ሁሌ እንደሚያደርጉት የሚያደርጉትን ያርጉ እንጂ እኛ እንቀጥልበታለን ካልሽ አድማጮቻችን በዚሁ ዙሪያ ጉዳዩ የሚመለከተውን የአዲስ አበባ አስተዳደር ለማግኘት ሞክረን አልተሳካም። አስተዳደሩ ምላሽ መስጠት ከፈለገም በራችን ምንጊዜም ክፍት መሆኑን ለመግለጽ እንወዳለን። የምትከታተሉት ዋሽንግተን ዲሲ የሚገኘው ኢሳት ሬዲዮ ነው። አራት ከፍተኛም የአየር ኃይል አብራሪዎችና የበረራ አስተማሪዎች ስርዓቱን ከርተው የነጻነት ትግሉን መቀላቀላቸውን በተመለከተ በልዩ ዝግጅት ወደ ኋላ ላይ በሰፊው እናነሳለን። ወደ አስተያየትና መልእክቶቻችሁ እናምራ። በ571305 1637 የደረሱንን ቀጥለን እናቀርባለን። እሳቶች የሚገርምና የሚጠበቅ ዜና ነው የሰማሁ ዛሬ ያብራሪዎቹ ወደ ጉንበት ንቅናቄ ተንቀሳቀሳቸውን በጣም የሚደንቅ ነው ነገሩ አቶ እንዳልጋቸው ጽጌ ነገሩን ማስታወስ ይበቃል ከነገሩን ውስጥ ሁለት ነገሮች ለማስታወስ ያህል ብዙ ምሁራን እየተቀላቀሉ ነው ከሁሉም ቦታ ብለው ነበር ያን ደግሞ በጣም ደስ የሚል ዜና ነው መሆኑን ከሁሉም አቅጣጫ የገቡ መሆኑን ያስታውቃል ደግሞ ያው ለማስተዋወስ ሞክረን አቶ እንዳልጋቸው ንግግር አፈር ላይ ሳይተኙ ነጻነት በቀላሉ አይመጣም አፈር ሳይበሉ ያሉትን ትዝ ብለይ ነው ያው ወሚገቡት ያለው የኛን አሜሪካ ምኖረውን ምኞት ረግጠው ነጻ ህዝቡን ለማውጣት ስለሆነ ሊመሰገኑ ይገባል እና ነጻነቱ በቅርቡ እንዲመጣ እንቺን 2006 ማለፍ እንደሌለባት ሁኔታዎች ሁሉ ይጠቁማሉ በአጋጣሚውን ደግሞ የኤርትራ መንግስት ሳይመስ ገና አይቀርም ከህዝቡ ጋር ስለወገነ ያው ወያኔ የሚያቀርብለትን ያለው ስጦታዎችን ሁሉ ረግጦ ከህዝቡ ጋር በመወገኑ ሊመሰገን ይገባል ሆፕፉሊ ቶሎ አንጻነት እንዲመጣ እንመኛለን ቴንክ ዩ ሃሎ ጤና ይስጥልን አምስካና ለእናንተ ይሁን ጥሩ መረጃዎች ስለምታቀብሉ አንዳችር አስተያየት መስጠት ፈልጌ ነው በይበልጥ ለስርዓቱ ደጋፊዎች ማለት ነው ላውሉ ላለው ለኢትዮጵያ መንግስት ስርዓት ደጋፊዎች ብዙ ጊዜ ኢሳትን እንደ አንድ ተቃዋሚ ድርጅት አድርገው ነው የሚያዩት ግን ያ አይደለም ለምንድን ነው በትክክል ስለ ኢትዮጵያ እድገት ስለ ህዝቡ ደህንነት ስለ ህዝቡ ዲሞክራሲ የሚቆረቆሩ ከሆነ ኢሳት ብዙ መድረኮችን አዘጋጅቷል ለምንድን ነው የነሱን ፕሮግራም በግልጽ ከተቃዋሚዎቹ ጋር በግልጽ በፕሮግራማቸው ተሳትፈው ለምንድን ነው ለመወያየት ወይም ለመከራከር ያልቻሉበት ያንን ነው ማመቻቸት የምፈልገው በይበልጥ ለስርዓቱ ደጋፊዎች ቡራ ከረዩ ይያሉ ህዝቡን በህዝባችን መሃል ገብተው ለሚረብሹ ሰዎች እና አባካሽ ሲሳቶች የስርዓቱ ደጋፊዎች ይችን መልእክት የምታዳምጡ ሙሉ ልቦና ካላችሁ ለኢትዮጵያ የምታስቡ ከሆነ ለኢትዮጵያ እድገት የምትመኙ ከሆነ በፕሮግራሙ ላይ ተሳትፋችሁ ለህዝቡ ፕሮግራማችሁን ሲያሳውቁት ከዛው ዲ ኢሳት አይደለም ፈራጅ ተቃዋሚ ድርጅት አይደለም ፈራጅ ህዝብ ነው ፈራጅ ህዝብ የሚጠቅመውና የሚጎዳውን ይለያል እና በመድረኩ ላይ ወጡና ተናገሩ ለህዝቡ አሳምኑ ህዝቡ ማን ይጥቀመው ማን ይጥተው ያቃልና የኢትዮጵያ ህዝብ የማያይ የማይሰማ አይደለም ያያል ይሰማል የሚጠቅመውና የሚጎዳውን ያውቃል እና ይችን መልእክት ለማስተላለፍ ነው ኢሳቶች ብዙ መድረክ አዘጋጅታቸዋል አልፈልጉ እውነት ከሆነ መጥተው ያስረዱ በፕሮግራማችሁ እንግዲህም ክፍት ነው ለነሱም ቢሆን እና ይችን ለማሳወቅ ነው አመሰግናለሁ ጤና ይስጥልኝ ከጀርመን ተማሪ
ከአትላንታ ነው ስሜ ዳዊት ይባላል። ዛሬ ደወልኩት በአሁኑ ወቅት በአዲስ አበባ ውስጥ ስለደረሰው የውሃ ኤሌክትሪክ ችግር በሚመለከት ጠቅፋችሁትን ዘገባ አስምቼ ነው። በእውነቱ እነዚህ ሰዎች ፊዚክ የሆኑ ሰርቪስ እንኳን ማቆም የተቀታቸው እና መንግስት የሚለው ስምም ይሰጣል ታይገባ ምስቱ ቤተመንግስታቸው ጀኔሬተር በሚፈልጉ ሰባ እያገኙ ሌላ ሚያን ሚሊየን ህዝብ የሚኖርባት ከተማ እንደዚህ አይነት ችግር ውስጥ ሰው ዋይ ያጣ ከሰፈር ሰፈር የሚንገላታበት ምክንያት ይሄ እንደ ገቨርመንት ፋንክሽን ማድረግ እያቃታቸው መሆኑ ነው። እና ይሄ ደግሞ የሞደቂያቸው ምልክት ነው። አሁን የአየር ኃይል ከፍተኛ መኮንኖችም እንደዚህ የጣሏቸው መውጣት የሚያሳየው ውስጣቸው እየተፈረካከሰ መምጣት ነው። ሀገሪቱን ማስተዳደር አልቻሉ እና መንግስት የሚባለውም ስም ሊሰጣቸው አይገባም። መንግስት ማለት አትሊስት ቤዚክ የሆነ የሰዎች የሚያሟላ መሆን አለበት። ውሃና ኤሌክትሪክ ማቅረብ ካልቻሉ እነዚህ መንግስት አይደሉም። መውጫቸው መፍረሻቸው ደርሷል። አሁን በያለበት በሰላማዊ ትግል በመሳሪያም ይዘው የሚታገሉ ትግሉን ማጧጧፍ ነው ያለባቸው። አጭር ጊዜ ውስጥ እነዚህ ሰዎች ወዳጆች ናቸው እና የኢትዮጵያ ህዝብ ደግሞ እነዚህን ተቃዋሚዎችም እንደዚህ አይነት ቤዚክ የሆኑ የሰውን ንዴት እናንትን የሚሉትን ይዘው ህዝቡን ማወርስ ማንቀሳቀስ አለባቸው። ህዝቡ መነሳት አለበት እንጂ እንደዚህ አይነት መንገላት ሌላ ሀገር ስኳር ዋጋ ጨምሮ ብሎ ህዝብ የሚያመጣው እንዴት አይነት ነው? እንደዚህ አይነት አቢዩዝ ሁልጊዜ የኢትዮጵያ ህዝብ እየተቀበለ ቁጭ የሚለው እና ህዝቡ መናገር አለበት። በቀበሌውም በሰፈሩም እየወጣ ኮምፕሌን ማድረግ መጀመር አለበት እና ይሄ ማችሉ ከሆነ ውረዱ፣ ሀገሪቱን ሌላ የሚያስተዳድር ሰው ይቀመጥበት ብሎ መጠየቅ አለበት። እነሱ እንደዚህ ፌዚክ የሆነ ነገር ማጠብ ካልቻሉ ለህዝቡ ምንድን ነው የሚሰሩት እዛ ላይ ተቀምጠው? ስለዚህ መሄድ አለባቸው። ህዝቡ ይህንን ጥያቄውን በተቃዋሚዎቹም በዚህ በኩል ህዝቡ ማደራጀት እና ህዝቡን መብቱን እንዲጠይቅ፣ ኢኮኖሚው እየወደቀ ነው፣ ሀገሪቱ እየወደቀች ነው፣ ምንድነው የምትሰሩት ብሎ መጠየቅ መጀመር አለበት። ሳቶች ጥሩ ነው፣ ሪፖርት እያደረጋችሁ ነው፣ ቀጥሉበት፣ ከጎናችንን፣ ኢትዮጵያ ለዘላለም ትኑር። አመሰግናለሁ። የተከበራችሁ ኢሳቶች እንኳን ለአዲሱ አመት አደረሳችሁ። በአዲስ አበባ ከተማ ውሃና መብራት መጥፋትን በተመለከተ ሀሳቤን ለመግለጽ ነው። የኢትዮጵያ መንግስት ይህን ከላይ የጠቀስኩትን ውሃና መብራት እንዲጠፋ ያደረገበት ያለ ምክንያት አይመስለኝም። ምክንያቱም ሰሞኑን በተቃዋሚ ፓርቲዎች ሰላማዊ ሰልፍ የተጠሩበትና ሰልፉን እንዳይወጡ ለማድረግ ያቀደው ደባ ይመስለኛል። ኢትዮጵያ ለዘላለም በነጻነት ትኑር። አማረ ስለተቤ ነው። ጤና ይስጥልኝ ኢሳቶች፣ እንደምንከረማችሁ። የዘወትር አድማጫችሁ ነኝ ከዋሽንግተን ዲሲ። ለምታደርጉት አቅን የተመረከዘ ዘገባችሁ ሁሉ እያመሰገንኩኝ እንደው ዛሬ ደወልኩበት ምክንያት ፕሬዚደንት ግርማ ወልደ ጊዮርጊስ ባሉት ላይ አንድ ልበል ብዬ ነው። ፕሬዚደንት ግርማ ስልጣን ከለቀቁ በኋላ ኤርትራ ሂጄ ሸመግላለሁ ነው የሚሉት እና በስልጣናቸው ዘመን ውስጥ ሁሉ ሳይሸመግሉ ቆይተው አሁን ሽምግልናው ምን እንደታሰባቸው አላውቅም። አይ ቲንክ ድምፃዊ ቴድሮስ ብሎታል አንዱ ላይ ዞኖች ተጣልተው ሰበሩ ድልድዩን ብሏል። እውነቱን ነው የተጣሉት ዞኖቹ ናቸውና። ልል የፈለግኩት ሌላው አጭሩ ምንድን ነው በሳቸው እንትን ላይ ይልቁንም አቶ ግርማ ወልደ ጊዮርጊስ የበለጠ አክቲቭ ይሆናሉ በዚህ ሽምግልናው ብዬ ሰጀስት ላደርጋቸው መፈልገው ነገር ምንድን ነው፣ በመዘጋጃ ቤት ውስጥ በአሁኑ ሰዓት ከሚጋቡት እኩል ቁጥር እኩል የሚፋቱት በስተዋልና እዛች አካባቢ አንድ ቢሮ ሰጥቷቸው የእነዚህ የሚፋቱትን ሰዎች ሽምግልና ቢያደርጉ የበለጠ አክቲቭ ይሆናሉ ብዬ ገምታለሁ። አመሰግናለሁ። አድማጮች፣ ቀደም ሲል ተከታተላችሁት በ571-305-1637 የደረሱንን አስተያየቶችና መልእክቶችን ነበረ። መልእክቶቻችሁን ያቀረብንላችሁም ሆነ በጊዜ እጥረት ያላስተላለፍንላችሁ ሁላችሁንም ከልብ እናመሰግናለን። ወደ ስፖርት ዝግጅታችን እንለፍ። ፍሳ ተገኝ። እንደምሰነበታችሁ የተከበራችሁ የኢሳት ሬዲዮ አድማጮቻችን፣ ይህ ኢሳት ስፖርት ነው። number 1 and nothing less
lead me to my destiny. በብራዚል አስተናጋጅነት በሚካሄድ ዓለም ዋንጫ ለማለፍ የመጨረሻ የማጣሪያ ሂደት ላይ የደረሰው የኢትዮጵያ ብሔራዊ ቡድን አፍሪካን ከሚወክሉት አምስት ብሔራዊ ቡድኖች መካከል አንዱ ለመሆን በደርሶ መልስ የናይጄሪያቸውን ማሸነፍ ብቻ ነው የሚጠበቅበት። ምንም እንኳን ብቻ የሚለው ቃል ተጋጣሚን ቀለል አድርጎ ማየት ቢያስመስልም የናይጄሪያ ብሔራዊ ቡድን በዓለም አቀፍ ውድድሮች ላይ ከኢትዮጵያ የተሻለ ልምድ ያለው መሆኑና ያለፈው የአፍሪካ ዋንጫ ባለቤት መሆኑ የኢትዮጵያ ብሔራዊ ቡድን በጥቅምትና ህዳር ወር መጀመሪያዎች ላይ በሚያደርጋቸው የማጣሪያ ጨዋታዎች ከባድ ፈተና ይገጥመዋል። ኢትዮጵያና ናይጄሪያ በደቡብ አፍሪካ አስተናጋጅነት ባለፈው ጥር ወር በተካሄደው የአፍሪካ ዋንጫ ላይ በምድብ 3 ውስጥ የመጨረሻ ጨዋታ ላይ ተገናኝተው ናይጄሪያ 2-0 ያሸነፈችበትን ጨምሮ በታሪካቸው በበርካታ ግጥሚያዎች ላይ የተገናኙ ሲሆን በነዛ ታሪካዊ ጨዋታዎቻቸው በርካታ የማይረሱ ትዝታዎችንም አሳልፈዋል። ኢትዮጵያና ናይጄሪያ ለመጀመሪያ ጊዜ በታሪካቸው የተገናኙት እንደ አውሮፓውያን አቆጣጠር በሚያዝያ ወር 1968 ዓ.ም በተካሄደው የኦሎምፒክ ጨዋታዎች ማጣሪያ ግጥሚያ ላይ ሲሆን ሁለቱ ቡድኖች በአቡጃ ስታዲየም ባደረጉት የመጀመሪያ ጨዋታ የናይጄሪያ ብሔራዊ ቡድን 3-1 በሆነ ውጤት በማሸነፍ በግንቦት ወር 1968 ዓ.ም አዲስ አበባ ላይ ለሚካሄደው የመልስ ጨዋታ መንገዱን አሳምሮ ጉዞውን ወደ አዲስ አበባ ካደረገ በኋላ በመልሱ ጨዋታም 1-0 በሆነ ውጤት በማሸነፍ ኢትዮጵያን 4-1 በሆነ አጠቃላይ ውጤት አሸንፎ ወደ ቀጣዩ ዙር አልፏል። ከዚህ በኋላ ኢትዮጵያና ናይጄሪያ የተገናኙት እንደ አውሮፓውያን አቆጣጠር በ1982 ዓ.ም በሊቢያ አስተናጋጅነት በተካሄደው የአፍሪካ ዋንጫ ነበር። በምድብ 2 ውስጥ ተደልድለው የነበሩት ሁለቱ ቡድኖች የምድብ የመጀመሪያ ጨዋታ ላይ በንጋዚ ውስጥ 5000 ተመልካቾች በተገኙበት ተጫውተው ናይጄሪያ 3-0 በሆነ ውጤት አሸንፋለች። በጊዜው ለናይጄሪያ ብሔራዊ ቡድን ከሶስቱ ጎሎች መካከል ሁለቱን ከመረብ ያሳረፈው የዛሬው የብሔራዊ ቡድኑ አሰልጣኝ ስቴፈን ኬሺ ነበር። ከሊቢያው የአፍሪካ ዋንጫ አንድ ዓመት በኋላ እንደ አውሮፓውያን አቆጣጠር በ1983 ዓ.ም ኢትዮጵያና ናይጄሪያ የተገናኙት በወዳጅነት ጨዋታ ላይ ሲሆን የናይጄሪያ ብሔራዊ ቡድን አዲስ አበባ ላይ 1-0 በሆነ ውጤት አሸንፏል። ኢትዮጵያና ናይጄሪያ ከዚህ በኋላ ለመገናኘት 10 ዓመታት ያህል የወሰደባቸው ሲሆን እንደ አውሮፓውያን አቆጣጠር በ1993 ዓ.ም በአፍሪካ ዋንጫ ማጣሪያ ተገናኝተው በመጀመሪያው ጨዋታ አዲስ አበባ ላይ ኢትዮጵያ ናይጄሪያን 1-0 በሆነ ውጤት ስትረታ፣ በመልሱ ጨዋታ የናይጄሪያ ብሔራዊ ቡድን 6-0 በሆነ ውጤት አሸንፏል። በመቀጠል ኢትዮጵያና ናይጄሪያ የተገናኙት በጊኒና ጋቦን የጋር አስተናጋጅነት እንደ አውሮፓውያን አቆጣጠር በ2012 ዓ.ም በተካሄደው የአፍሪካ ዋንጫ ለማለፍ በተደረጉት የማጣሪያ ጨዋታዎች ሲሆን እንደ አውሮፓውያን አቆጣጠር መጋቢት ወር 2011 ዓ.ም አቡጃ ላይ ባደረጉት የመጀመሪያ ጨዋታ ኡታካና ኡቼ ያንዳንዳቸው ሁለት ጎሎችን አስቆጥረው የናይጄሪያ ብሔራዊ ቡድን 4-0 በሆነ ውጤት ሲረታ፣ በመልሱ ጨዋታ አዲስ አበባ ላይ 2-2 በሆናቸው ውጤት ተለያይቷል። ለኢትዮጵያ ብሔራዊ ቡድን በጊዜው ሁለቱን ጎሎች ሳላዲን ሰይድ ከመረብ ሲያሳርፍ ለናይጄሪያ ዮቦና ኡቼ ማስቆጠራቸው ይታወሳል። ኢትዮጵያና ናይጄሪያ ለመጨረሻ ጊዜ የተገናኙት ኢትዮጵያ ከ31 ዓመታት በኋላ ለመጀመሪያ ጊዜ ባለፈችበትና ባለፈው ጥር ወር በደቡብ አፍሪካ አስተናጋጅነት በተካሄደው የአፍሪካ ዋንጫ በምድብ 3 ውስጥ ተደልድለው ባደረጉት የምድቡ የመጨረሻ ጨዋታ ሲሆን በጊዜው የናይጄሪያ ብሔራዊ ቡድን መደበኛ የጨዋታ ጊዜ ሊያበቃ 10 ደቂቃዎች ሲቀሩት ቪክቶር ሞሰስ በፍጹም ቅጣት ምት ባስቆጠራቸው ጎሎች 2-0 በሆነ ውጤት አሸንፏል። በአጠቃላይ ኢትዮጵያና ናይጄሪያ በዋናውና ኦሎምፒክ ብሔራዊ ቡድኖቻቸው 9 ጊዜ ተገናኝተው ኢትዮጵያ 1 ጊዜ ስታሸንፍ አንድ አቻ ተለያይቷል። 7 ጊዜ ናይጄሪያ አሸንፋለች። የኢትዮጵያ ብሔራዊ ቡድን የናይጄሪያ አቻው ላይ 4 ጎሎችን ሲያስቆጥር 22 ጎሎች ገብተውበታል። ወደ ብራዚል የዓለም ዋንጫ ለማለፍ ሁለቱ ብሔራዊ ቡድኖች በሚያደርጓቸው መደበኛ 180 ደቂቃ ጨዋታዎችስ ማን ባለድል ይሆናል? አብረን የምናየው ነው። Best, number one and nothing less. Lead me to my destiny. ከዚሁ ከእግር ኳሱ ሳንወጣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንደ አውሮፓውያን አቆጣጠር በ2007 ዓ.ም በሀገር ውስጥ ክለቦች ከሚጫወቱ ተጫዋቾች የተገነቡ ብሔራዊ ቡድኖች መካከል አህጉራዊ ጨዋታ እንዲካሄድ በሚል ያመነጨው ሐሳብን ከሁለት ዓመት በኋላ ተግባራዊ አድርጎት እንደ አውሮፓውያን አቆጣጠር
2009 ዓ.ም ጀምረው መካሄድ የጀመረው የአፍሪካ አገሮች ሻምፒዮና ወይም ቻን ሶስተኛው ሻምፒዮና የፊታችን ጥሮር በደቡብ አፍሪካ አስተናጋጅነት የሚካሄድ ሲሆን በዚህ ውድድር ላይ ተሳታፊ ከሆኑት ቡድኖች መካከል አንዱ የኢትዮጵያ ብሔራዊ ቡድን እንደሆነ ይታወቃል። 16 ቡድኖች በሚሳተፉበት ሶስተኛው የአፍሪካ አገሮች ሻምፒዮና የምድብ ድልድል የወጣ ሲሆን የሩዋንዳቸውን በደርሶ መልስ ጨዋታ በአጠቃላይ ውጤት እኩል ከተለያዩ በኋላ በመለያ ምት አሸንፎ ተሳታፊ መሆኑን ያረጋገጠው ኢትዮጵያ ብሔራዊ ቡድን በምድብ 3 ውስጥ ከጋና ኮንጎ ብራዛቪልና ሊቢያ ጋር ተደልድሏል። በምድብ 1 አዘጋጇ ደቡብ አፍሪካ ሞዛምቢክ ናይጄሪያና ማሊ በምድብ 2 ዚምባብዌ ሞሮኮ ቡርኪና ፋሶና ዩጋንዳ በምድብ 3 ጋና ሊቢያ ኢትዮጵያና ኮንጎ ብራዛቪል በምድብ 4 ኮንጎ ዲሞክራሲያዊ ሪፐብሊክ ጋቦን ቡሩንዲና ሞሪታኒያ ተደልድሏል። ከአራት ዓመት በፊት በአይቨሪ ኮስት አስተናጋጅነት በተካሄደው የመጀመሪያው የቻን ሻምፒዮና ዲሞክራቲክ ሪፐብሊክ ኮንጎና ጋና ለፍጻሜ ደርሰው ዲሞክራቲክ ሪፐብሊክ ኮንጎ 2-0 በሆነ ውጤት አሸንፋ የዋንጫ ባለቤት ስትሆን እንደ አውሮፓውያን አቆጣጠር በ2011 ዓ.ም በሱዳን አስተናጋጅነት በተካሄደው ሁለተኛው የአፍሪካ አገሮች ሻምፒዮና ቱኒዚያና አንጎላ ለፍጻሜ ደርሰው ቱኒዚያ 3-0 አሸንፋ የዋንጫ ባለቤት ሆናለች። ለሶስተኛ ጊዜ ፊታችን ጥሮር በሚካሄደው የአፍሪካ አገሮች ሻምፒዮና የኢትዮጵያ ብሔራዊ ቡድን ጠንካራ ተፎካካሪ ሆናል ተብሎ ይጠበቃል። Best, number one and nothing less. Lead me to my destiny. የዘንድሮው የአውሮፓ ክለቦች ቻምፒዮንስ ሊግ ማክሰኞና ረቡዕ ምሽት በተካሄዱ ጨዋታዎች ተጀምሯል። የአምናው ቻምፒዮንስ ሊግ ዋንጫ ባለቤት ባየር ሙኒክ በአዲሱ አሰልጣኝ ፔፕ ጋርዲዮላ መሪነት በመክፈቻ ጨዋታው ሲኤስኬ ሞስኮን በውቡ አሊያንዝ አሬና አስተናግዶ 3-0 በሆነ ውጤት በማሸነፍ የዘንድሮው የቻምፒዮንስ ሊግ ጉዞውን ጀምሯል። ለባየርን አላባ፣ ማንዙኪች እና ሮበን 3 ጎሎች ከመረብ አሳርፈዋል። አምና በፍጻሜው ተፎካካሪ የነበረው ሌላው የጀርመን ክለብ ቦሩሲያ ዶርትመንድ ግን አጀማመሩ ከባየርን ተቃራኒ ነበር። ወደ ጣሊያን ያቀናው በየርገን ክሎፕ የሚሰለጥነው ቦሩሲያ ዶርትመንድ በራፋኤል ቤኒቴዝ በሚሰለጥነው ናፖሊ 2-1 በሆነ ውጤት ተሸንፎ ጉዞውን ጀምሯል። ለናፖሊ ጎንዛሎ ሂጓይን እና ሎሬንዞ ኢንዛይን 2 ጎሎች አስቆጥረዋል። ታላቁ አሰልጣኝ ሰር አሌክስ ፈርጉሰንን የተካው ዴቪድ ሞየስ በማንቸስተር ዩናይትድ አሰልጣኝነት የመጀመሪያው የቻምፒዮንስ ሊግ ጨዋታውን በድል ጀምሯል። በኦልድ ትራፎርድ ስታዲየም በሊቨርኩሰንን ያስተናገደው ማንቸስተር ዩናይትድ በዋይን ሩኒ 2 ጎሎችና በቫን ፐርሲ እና አንቶኒዮ ቫሌንሲያ 1-1 ጎሎች 4-2 በሆነ ውጤት አሸንፏል። ዘንድሮ ባለድል ሊሆኑ ይችላሉ ተብለው ከተገመቱት መካከል አንዱ የሆነውና በአንቶኒዮ ኮንቴ የሚሰለጥነው የሁለት ጊዜ ቻምፒዮንስ ሊግ ዋንጫዎች ባለቤት የጣሊያኑ ዩቬንቱስ ከዴንማርኮ ኮበንሃቨን ጋር 1-1 በሆናቸው ውጤት ሲለያይ ካርሎ አንቸሎቲን አሰልጣኙ አድርጎ የሾመው ሪያል ማድሪድ ወደ ኢስታንቡል አቅንቶ በአሊሴሜን ስታዲየም የቱርኩ ጋላታሳራይን 6-1 በሆነ ውጤት አሸንፏል። በቅርቡ በሪያል ማድሪድ ክለብ ውስጥ ያለውን ውል ያራዘመውና በዓለም ቁጥር አንዱ ከፍተኛ ደሞዝ ተከፋይ ተጫዋች የሆነው ክርስቲያኖ ሮናልዶ 3 ጎሎችን ከመረብ አሳርፎ ሃትሪክ ሲሰራ ቤንዜማ 2 ኢስኮ 1 ጎሎችን ለሪያል ማድሪድ አስቆጥረዋል። በአርጀንቲናዊ ታታ ማርቲኖ የሚሰለጥነው ባርሴሎና በቀድሞው የክለቡ ተጫዋች ፍራንክ ደቦር የሚሰለጥነው የሆላንዱ አያክስ አምስተርዳምን በካምፕ ኑ ስታዲየም አስተናግዶ 4-0 በሆነ ውጤት አሸንፏል። ለባርሴሎና የዓለም ኮከቡ ተጫዋች ሊዮነል ሜሲ 3 ጎሎችን ከመረብ አሳርፎ ሃትሪክ በመስራት በአውሮፓ ክለቦች ቻምፒዮንስ ሊግ ያስቆጠራቸው ጎሎችን ብዛት ወደ 62 አሳድጓል። በሻምፒዮናው ታሪክ በከፍተኛ ጎል አግቢነት ክብረ ወሰንን ያዘው የስፔናዊው ራውል ጎንዛሌስ ብላንኮ ክብረ ወሰንን ለመስበር ሜሲ ካሁን በኋላ 10 ጎሎችን ማስቆጠር ብቻ ነው የሚጠበቅበት። ተጨማሪዋን የባርሴሎና ጎል የተከላካይ ስፍራ ተጫዋቹ ጄራርድ ፒኬ ያስቆጥሯል። ወደ ፈረንሳይ ያቀናው የአርሰን ቬንገር አርሰናል ኦሎምፒክ ማርሴይን በአሮን ራምዚና ቲዮ ዋልኮት ጎሎች 2-1 በሆነ ውጤት አሸንፎ የዘንድሮ የውድድር ዓመት የቻምፒዮንስ ሊግ ጉዞውን በድል ሲጀምር ጆዜ ሞሪኖን ለሁለተኛ ጊዜ አሰልጣኙ አድርጎ የሾመው ቼልሲ በሜዳው ስታንፎርድ ብሪጅ የስዊዘርላንዱ ባዜልን አስተናግዶ ባልተጠበቀ ሁኔታ 2-1 በሆነ ውጤት ተሸንፏል። በጉዳትና በቅጣት ምክንያት ወሳኝ ተጫዋቾቹን ያጣውና 7 ጊዜ የአውሮፓ ክለቦች ቻምፒዮንስ ሊግ ዋንጫዎች ባለቤት የሆነው የጣሊያኑ ኤሲ ሚላን ሳንሲሮ ላይ የስኮትላንዱ ሴልቲክን አስተናግዶ 2-0 በሆነ ውጤት በማሸነፍ ጉዞውን በድል ጀምሯል።
number one and nothing less. Lead me to my destiny. የዛሬው የኢሳት ስፖርት ፕሮግራማችን በዚያ በቃል አብሬያችሁ የቆየሁት ፍሳ ተገኝ ነበርኩ። በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። የእለቱም ዋና አጀንዳችን ላይ እንገኛለን። አሁን አራት የኢትዮጵያ አየር ኃይል አብራሪዎችና የበረራ አስተማሪዎች በስልጣን ላይ ያለውን ፍርሃት በመክዳት ሀገር ጥለው መውጣታቸውንና የነጻነት ትግሉን መቀላቀላቸውን ትናንት መዘገባችን ይታወሳል። ሻለቃ አክሊሉ መዘነ የአብራሪዎች አሰልጣኝ፣ ሻለቃ ጥላውን ቱፋዋና አብራሪ ካፒቴን ጌትወርቁ የክንፍ አብራሪ ካፒቴን ቢኒያም ግዛው የክንፍ አብራሪም የስራቱን የዘረኝነት ፖሊሲ በመቃወም ነው ሀገር ጥለው የወጡት። ከነዚህ መሃል ሻለቃ አክሊሉ መዘነ ከኛ ጋር ቆይታ አድርገዋል። ሲሳይ አገና ነው ያነጋገራቸው። መልካም ጊዜ። አራት የኢትዮጵያ አየር ኃይል ባልደረቦች ከኢትዮጵያ አየር ኃይል ተለይተው ስራቱን ከርተው ከግንቦት 7 ጋር መቀላቀላቸውን ዘግበን ነበር። ከነዚህ በረራ ባለሙያዎች ውስጥ አንዱ የሆኑት ሻለቃ አክሊሉ ረዘነን አግኝተናል። ሻለቃ አክሊሉ ረዘነ ለኢሳት በዚህ ጉዳይ ላይ ማብራሪያ ለመስጠት ፈቃደኛ ስለሆኑ በተመልካቾች እንዲሁም በአድማጮች ስም ከልብ አመሰግናለሁ። ሻለቃ አክሊሉ ረዘነ መቼ ኢትዮጵያ አየር ኃይልን ተቀላቀሉ? ተቀላቀልኩት በ1990 ነው። ወቅቱ አለማይ ኢንዱስትሪ ተዋይ ነበርኩ ማለት ነው። በአሁኑ ማስታወቂያ መሰረት ያሰበትን አገልግል ስታቆጫ ነበረ ኢትዮጵያ ተቀላቀልኩት ማለት ነው። ሻለቃ አክሊሉ እንግዲህ በሰፋ ያለው ቃለ ምልልስ በሌላ ጊዜ እንደምንመለስና ጊዜም እንደሚሰጡን ተስፋ አደርጋለሁ። አሁን እናንተ ኢትዮጵያ አየር ኃይልን ተለይታችሁ የግንቦት 7ን መቀላቀላችሁን እርሶን ጨምሮ በአጠቃላይ አራት የበረራ ባለሙያዎች ናችሁ። እዚህ ውሳኔ ላይ እንድትደርሱ ያደረጋችሁ ምንድነው? እንግዲህ ኢትዮጵያ አየር ኃይል ውስጥ ሀገራችንን በቅንነትና በታማኝነት በማገልገል ላይ ነበር። በዚህ ሂደት ውስጥ የተለያዩ አሰራር ስራ የምንጠቀምበት ሁኔታ ያለው አየር ኃይል ውስጥ የተለያዩ ስልጠናዎችን ከመውሰድ አልፎ በተለያዩ ጉዳዮች ላይ ተሰማርተን የተለያየ ጉዳዮችን በመፍታት የተጣለብንን ሀገርና ሕዝብ የጣለብንን አደራ ተወጣጣ ላይ ነበርን። በዚህ ሂደት ግን አንዳንድ ከፍተኛ ውድድሮች አሉ። አየር ኃይሉ የሚመራበት ከሲስተሙ አንስቶ የሚደረጉ አድሎ ዘርንና ቡድንን መሰረት ያደረገ ፐርሶናል አለ። ተምን ያለመከተል አስተዳደራዊ እና ሌሎችም። ስለዚህ ከግዳጅ አካባቢ ጀምሮ የሚሰሩ ታክቲካል ጉዳዮች አንስቶ ከፍተኛ ተሰቶችና በሌሎች የሚፈጸሙ በራሳችንም ሀገራችንም በሀገራችን ጥቅምና በህዝባችንም ላይ ችግር የሚደርስበት ሁኔታ ለረጅም ጊዜ እየተከታተል ይሻሻላል የሚልም ነገር እያየን ነበርበታ ነበር። በአሁኑ ወቅት ግን ራሽ የውር ድንበር አይነት የተጨመርበትና ይህ ሁኔታው በሂደት አገልቷን ችግር ላይ ይጥላል፣ የሀገርን ጥቅም ብሔራዊ ደህንነትን አደጋ ላይ ይጥላል የሚል ድምዳሜ ላይ በመስፋችን ውሳኔ ላይ ደርሰናል ማለት ነው። ሻለቃ አክሊሉ እንግዲህ እዚህ ውሳኔ ላይ ደረሳችሁት። አሁን ቢያንስ ባለፉት 20 አመታት ያህል ከ24 በላይ ፓይለቶች በተመሳሳይ እንደዚሁ የኢትዮጵያ አዲሱ የኢትዮጵያ መንግስት ወደ ስልጣን ከመጣ በኋላ የሰለጠኑ ከሀገር መውጣታቸውን ቀደም ሲል የበረራ ባለሙያዎች እና ከነሱ ጋር በቅርበት የሰሩ ገልጸዋል። አሁን የእናንተን የተለየ የሚያደርገው አራት አብራሪዎች በአንድ ጊዜ መውጣታችሁ ብቻ ሳይሆን አራታችሁም ከዚህ ቀደም በተለየ መልኩ የነጻነት ትግል የሚባለውን መቀላቀላችሁ ነው። እንደው አራት የበረራ ባለሙያዎች ናችሁና በጋራ ነው የወሰናችሁት ወይንስ ድንገት የተከሰተ ነገር ነው? እንደው ስለዚህ ባጭሩ ቢገልጹልኝ። በዚህ በአየር ኃይል ውስጥ ያለው ማለት የአሰራር ብልሽነት እና ሙስና ኮረፕሽን እና የአሰራር እና ደግሞ ሀገርን ጥቅም የማያስጠብቅ በልብ የመወጣት ሂደት ሲያነጋግረን የነበረው ጊዜ በፊት ጀምሮ ነው እና ምንድነው ያው ስርዓቱ እነዚህ አይነት ነገሮችን በየጊዜው ማለት ነው እሱ እየተከታተለ የማስመሰያ እንትኖችን ምክንያቶችን እየሰጠ እኛም ደግሞ በሂደት የሚስተካከልበት ከዛሬ ነገ ሻሻላል የሚል ሁኔታዎች የሚጠቀምነት ነበረ ማለት ነው። ይህ እንግዲህ እንዲሁም በእኛ አካባቢ ብቻ የታጠረ ሲሆን መላው የአየር ኃይል አባላት የሚያውቁት ነገር ነው እና የሚነጋገሩበት ሁኔታ ነው ያለው። በአሁኑ ሰዓት ግን ኢቨን ግዳጅ ለመወጣት ራሱ አደጋ የሆነበት አየር ኃይሉ ራሱ በራሱ አደጋ
ግልጽ ያደርጉልኝ ሻለቃ አክሊሉ ያየር ላይ ሚሊሻ ብቃት የሌላቸው ለማለት ነው? አዎ ማለት እንግዲህ ይሄንን ያመጣው ብቃት እንዳይኖር ያስፈልገው እንደው ቁጥር እንድታ መሰረት አድርጎ አንድ በራሪ የሚያስፈልጉት ሊሸፈናቸው የሚገቡ ታጥቆች አሉ። ከቅርብ ጊዜ ወዲህ ማለት በሰፈር ላይ ከረጅም ጊዜ ጀምሮ አብይሽ እየታወቀ ነበር በኢትዮጵያ ማየር ሲሰራበት የቆየ በሌሎችም አየር ላይ እየተሰራበት የነበረና ያለ ነገር ነው። ይህ ምንድነው? የሚዲያ ኮንሰፕሽንና እነን የፖለቲካ ተካሽ ፖለቲካ ተሰለማግኘትና እንትን ለማለት ሲባል ጨዋታቸውን እና ደግሞ የሸፈኑ የሚገቡ ለግዳ ሰጥተውን ወይም ደግሞ የኮሚኒቲን ተልዕኮ በበቃ ነገራቸውን ራድመርና ክብር ማባይነትን ለማስከበር የሚያበቃ ስልጠና ወስዶ ደረጃውን የጠበቀ ግዳጅ መውጣትና ውጤት ለማግኘት የሚያበቃ ሳይሆን ዝም ብሎ የተግበሰበሰ ስርዓት የሌለው ክፍል ጠይቀን ያዲሽንታ ታዛዥነትን ጠይቃል። ከዚህ ውጭ የሆነ አይነት አሰራርና የማንትን ማለት የማሰባሰብ ዘርን ደግሞ በተለይ መሰረት አድርጎ የሚሰሩ ስርዓት በከፍተኛ ደረጃ ያለበት ለማለት ነው። ኤርፎርስ በእርግጥ በፓይለቶች የሚጠረበ ግን በአሁኑ ደረጃ ፓይለት የሚለው ነገር በጣም ወድቆ ያለበት ከመሆነ ሻለቃ አክሊሉ ፓይለቶችን በተመለከተ ቀደም ሲል ከደርግ ወደ ኢህአዴግ ሽግግር ሲደረግ ነባሮቹ በመባረራቸው ነጅ ታጋዮች ባጭር ጊዜ ስልጣና ወይ ደግሞ በቂ ስልጣና ሳይወስዱ አብራሪ እንዲሆኑ ይደረግ ነበር። በዚህ መልክ የተደረገው ጉዞ በተለይ በኢትዮ ኤርትራ ጦርነት ወቅት ትልቅ ጉዳት ስላደረሰ ከትምርት ቤት አብራሪዎችን መውሰድ ተጀምሮ ነበር ነው የተባለውና አሁን እንደገና ያ በትምርት ቤት የመውሰዱ ነገር ስለቀረ ነው ችግር የተፈጠረው ወይስ ምንድነው? ወይስ በቂ አሰልጣኝ የለም? እንደው እዚህ ላይ ያለው ነገር እንደው በደንብ ቢያብራሩልን። አዎ እንደልተው ቀደም ብሎ ከትምህርት ያለፈና የሆነ የተወሰነ ቡድንን የሚወክሉ አካሎች አያያሉ ከታይነት ተቆጣጥሮ እንዲኖሩ እና እዛ ውስጥ ያላቸው አፐር ሃንድ እንትን እንዲኖር ፍላጎቱ ነበረ። ያ ግን ወደ ፕራክቲካል ሲገቡ ከባድ ችግር ነበር የፈጠረው። ለዛም ሆኖ ግን እየተንዛለለ ዝም ብሎ ያለፈው ወደ ላይ አሁን አመራሩ የያዘበት ደረጃ ነው ያለው። ከዛ በኋላ ምንድነው የሆነው? ዶክተሮችን እና የጸጥታ አየር ኃይል አካላትን ያሳተፈ የግዳጅና የስልጠና ሁኔታ ነበር የነበረው። ይሄ አንዳንድ ጊዜ የሚባል ነገር አለ። የቀድሞ አየር ኃይል የደከመ ነው አሁን የተሻለ ነው እና የሚባለ ነገር እስካሁን ድረስ ማለት ነው። ይዘን በጡረታ የተገለሉ አባሎችን እያስገደዱ ኮንትራት ገባ ሚሻኑም ማለት ነው እያሉ ፍሬያሉ ነው። ከዛ ውጭ ግን በዚህ በአሁን ባሳለፍ ስፔሻል አሁን ከኢትዮጵያ ሶማሊያ ጋር ፎቶስ ያለው ስታየው የቀድሞ አየር ኃይል ዲሊ ከፍተኛ ቦታ አለ። ከፍተኛ አስተዋጽኦ እያደረገ ያለበት ሁኔታ አንዳንድ ዳታዎቹ ወደፊት ማያቸው ሊሆን ይችላል። መስዋዕትነት ሁኔታንም ስታየው ሙሉ እስከ 80% በላይ መስዋዕትነት ከፍለው በዚህ አሁን ባለው የወያኔ ስርዓት ውስጥ አገሪቷን በተለያዩ አደጋዎች ታድገው ያቆያት በዚህ ቀድሞ አየር ኃይል አባላት ነው። ነበው ከፍተኛ ደግሞ ልምድና ተሞክሮም ኢቭን ሌላው ይቅርና ወኔና ይበኝነት ስሜትም የምትማረው ከነሱ ነው። እነሱን ስታይ ያላቸውን ስታየር ያርባል ጥሩ ትሰራለህ። አሁን ግን እንግዲህ ጥቂት የቀሩ አሉ። እነሱንም ከመጨረሻው ረት እየተጠቀሙባቸው ነው ያሉት። ህይወታቸውን እስከመገባት ድረስ ለሀገራቸው ስንያለ ነው ዞሮ ዞሮ ወያኔ ነው ማሳዘኛ ይባላል። አሁን ከዚህ ከትምህርት ቤት የሚባለው
ሻለቃ አክሊሉ እንግዲህ እርሶም እንደነገሩኝ ኢሃዲግ ወደ ስልጣን ከመጣ በኋላ ነው ኢትዮጵያ አየር ኃይል ተቀላቀሉት። ኢትዮጵያ አየር ኃይል ከተቀላቀሉ በኋላ እርሶም ሌሎቹም ውስጥ ባለው ነገር በመማረር የቀሩት መሰደዳቸውን እናንተም ደግሞ ይሄን አማራጭ መውሰዳችሁን ገልጻችኋልና አንድ ሁለት ብለው የሚያስቀምጡት ነገር አለ። ይሄ ችግር ለመሰደዳችን ወይ ደግሞ ወደ ነጻነት ትግል ወዳላችሁ ተመቀላቀል ምክንያት የሆናችሁ ችግር የሚጠቅሱልኝ እንደው አንድ ሁለት ብለው የሚያስቀምጡት አለ? በምን መልክ ሀገሪቱን ብሔራዊ ህልውና አደጋ ላይ የሚጥል ነገር በመሳሪያ በምን መልክ ነው እየፈጸሙ ያሉት? አንዳንዶቹም ለምን ነገር አሁን በእንዲያንት ላይ በዚህ አይነት ሁኔታ በመቅደስ እንትል ሊሆን ይችላል። ግን ምንድነው እሱ አየር ኃይል እንደ አየር ኃይል የተዳከመበት ሁኔታ ነው ያለው። አየር ኃይል ከዚህ በፊት ከ83 በፊት የነበረው አየር ኃይል በረው ጥንካሬ፣ ሀገሩን መከላከል የነበረው ቁጠኝነት እና አሁን ዛሬ አየር ኃይል በኃላፊነት እየመሩ ያሉ እነሱ ይዘውት ያለው አላማና ተልዕኮ የራሳቸውን የሙስና ተግባር የአይሮፕላኑ የኮንትሮባንድ ማመላለሻ ተዋጊ አይሮፕላኖችን ኮንትሮባንድ ንግድ ማመላለሻ፣ ከዚያ ውጭ ደግሞ በአየር ኃይሉ እንደ ቴክኒክ እና ባለው የመሳሪያ ብቃት እየወረደ የሚሄድ ወደፊት ወይም በቅርብ ከባድ አደጋ የሚያደርስ ነው ሀገሪቷ ላይ ማለት ነው። ይህ ስርዓት ለውጥ ተደርጎ እንደ አዲስ ኦርጋናይዝ ሆኖ አየር ኃይሉ ወደ ነበረበት ጥንት ወደ ነበረበት ወደ ብቃትን የማይመለስ ከሆነ ግን በአደጋ ላይ የሚባል ሁኔታ አለ የሚል መጣለን። ይሄ በተጨባጭ የሚታይ ሁኔታ ነው። አንዳንድ ነገሮች በእርግጥ ይህና ያለው ነገር በዳታ ደረጃ ዜጋ አስቸጋሪ የሚሆንበት ሁኔታ ነው። ዳታው ስለሌለ ሳይሆን እንደገና ሌላ አደጋ ሆነ ገልጠበለ ይችላል። ግን አየር ኃይል እንደ አየር ኃይል በጣም የተዳከመበት ሁኔታ ነው ያለው። በኢትዮ ኤርትራ ጦርነት ስቶ ሄሊኮፕተር የተደበደቡ የኢትዮጵያ ዜጎች ኤርትራ ሮፕላን ያየነው ሆነ ልምምድ አይሮፕላኖች ገብተው ጋር ያደረሱበት ሁኔታ አለ። ሌሎች ደግሞ እዛው አየር ኃይል በአየር ኃይል የደረሱ አጠያቂ የሆኑ ከባባድ ችግሮችና ኃላፊነት ያልተወሰደበት ሁኔታም አለ። እነዚህ ነገሮች አሁንም ደግሞ በከባድ ሁኔታ ደግሞ አሁን በተለይ ከዚህ 3 ዓመት ወደዚህ ያለው ሁኔታ አደገኛና አደገኛ ነው። እንግዲህ ወደፊት የበለጠ የሚደረበት ተልሞታሆኑ እንግዲህ አንድ ያነሱልኝ አየር ኃይሉ አደጋ ውስጥ መሆኑን በግልጽ እያየን ነው። በዚህ ሁኔታ ውስጥ አንቀጠለም ነው ሌላ እንደ ችግር የሚጠቅሱት ነገር አለ? አየር ኃይል ውስጥ እንግዲህ አስተዳደራዊ በደሎች አሉ፣ አድሎች ይደረጋሉ። አየር ኃይል የሄድበት ማለት የመደባዎች አንዲ ትምህርት የኑሮ ሁኔታ ፓይለቶች የሚገዛቸው የጤና እና ሌሎች ድጋፎች ትጥቆችን ጨምሮ ይገጥሙ ማለት ነው። ይሄን እንግዲህ ያመጣው ሙስናው ነው እሱ ማለት ነው። አድሎ ምን መሰረት አድርጎ ነው አድሎ ሲባል? አድሎች መሰረታቸው አንደኛው የቡድንና የዘርና የፓርቲ ባክግራውንድ ስፔሻሊ የወያኔ ሀይል ፓርቲ ባክግራውንድ ከቅርብ ጊዜ ጀምሮ አባል መሆን ሊሆን ይችላል። እንደገናም ደግሞ አመጣጠስ ከፓርቲ ጋር ከሆንክ የጥቅማ ጥቅሞች ተሳታፊ የፓርቲክሎች ተሳታፊ ትሆናለህ። ከዛ በኋላ ቢሮዎችን ሲዛለ ማለት ፕራክቲካሊ ግን ወደ
በዚህ ላይ የሚወጡ ሰዎች የተለያዩ ጉዳዮችን የሚወጡ ሰዎች እያደረጉ በትራንስፖርት ሊሆን ይችላል፣ በተዋጊ ጀቶችና ሄሊኮፕተሮች ላይ ያሉ እነዚህን ሰዎች ወደ እድገት ማምጣት አይፈለግም። የተወሰኑ አይሮፕላኖችም በአንድ የዘር የበላይነት እንዲበረር ይፈልጋል፣ በአንድ ቡድን የበላይነት እንዲበረር ይፈልጋል። ጥቃትን መሰረት ጉዞ ሳይሆን የፖለቲካ ደጋፊነትን መሰረት ያደረገ ማለት ነው። እዚህ አይነት አሰራሮች በብዛት አሉ። ሻለቃ እዚህ ጋር ምናልባት እንደው ግልጽ እንዲሆን የሆኑ አውሮፕላኖችን የአንድ ዘር ሰዎች ብቻ እንዳይበሩ ይደረጋል ያሉ መሰለኝ። አዎ፣ ለምሳሌ ይህ ኢንተርሴፕተር 27 ወደዛ የሚመደቡ አባላት በአብዛኛው በፖለቲካ ድጋፍ ያላቸው እንደ ፓርቲ አባል ወይም ደግሞ ከስርዓቱ ጋር ከፍተኛ የሆነ ቁርኝት ያደረጉ ማለት ነው ያላቸው ሰዎች እና ላይ እንዲሆኑ መሰለት ይታለ ጥቃቱ ኖሯቸው የተለያየ አካዳሚ የበረራና ደግሞ አየር ኃይልን በማበረ እንደ አይነት በኢትዮጵያን ሀገራችን እንደማገልገል ፍላጎት ያላቸውን ሳይሆን ያንን መሰረት አድርገው ሳይሆን ቡድናዊ ፍላጎትን እና ያለውን የዘረኛ እንትን የማይቃወም ወይም ደግሞ ደግፎት እስከ መጨረሻው ድረስ ሄዳል ብሎ የሚሉትን ወደዛ እንትን ያሉ ይመድባሉ። እንደዚህ አይነት ነገሮች አሉ። ከዛ ውጭ ጥቅማጥቅሞች ያሉበት ቦታት ቦታዎች ላይ ገንዘብ ይገኝበታል፣ ተጠቅሞ ይጠቅመናል ብሎ የሚሉትን እንደዚሁ ትራንስፖርት ላይ የተለያዩ አይነት ላይ በማድረግ ሚኒስትራዊ የሆነ ሰንሰለት አለ። የማይታይ ነው፣ ግን ሁኔታው እንደዚህ ስታየው የሚታየው ነገር ነው። እሱ ሰዎች ቀፍ እያላቸው ያልሆነ ቦታ ላይ ተሰጥቶ ህዝባቸውን በንክርትና ወደፊት እንዲመጡ የደረጉት ሁኔታና አላስፈላጊ የሆኑ ነገሮችን ዲስኮትን እነሱ እንዲወጡ የሚደረግ የበራፈት ላይ የሚደርስ ነገር ነው በተደጋጋሚ ማለት ነው። እሱ ዋናዎቹ የስራዎቶቹ ተጠቃሚዎች ወይም ደግሞ ስርዓቱን ፖለቲካሊ የሚደግፉት ከኋላ ሆኖ እሳቱ ላይ ግን የሚጥዱት እኛን እኛን ነው ማለት ነው። በዚህም ደግሞ የተለያዩ መገለጫዎች እና ምሳሌዎችን ማቅረብ ይቻላል ማለት ነው። በራሱ በስርዓት ውስጥም ሆነ ደግሞ ወያኔም ሆነ እንደ ደረጃ አለ ማለት ነው። በሞት እንግዲህ ሞትን ዜጋ በጥም ደግሞ በግዳጅበት አደጋ ከፍተኛ አደጋ ይደርሳል ብለው ካሰቡ ከወያኔውም ደግሞ ሊመራረጣል ከፊት እንደካሁን ሄዶ እዛ አደገኛ የሆኑ ችኖች እንዲወጣና መስዋዕትነት እንዲከፍል ሌላውን ደግሞ አንጠበቅ በዚህ ነገር አለ። እንግዲህ ይሄ እስከ የመጨረሻው ጫፍ ላይ ነው የውጊያ ጫፍ ላይ የዚህ አይነት ነገር አለ። ይህን አይሮፕላን ላይ የሚባኑ መሳሪያዎችን ሁሉ እስከ መመራረጥ አይነት መፍቱ ለአንድ ረዥም ለአንዳጅራት የማስገባት ሁኔታ ነው። ስ እንግዲህ ካፒታሊ ይህ መስላል የሚለው ወደዚህ ሆኑ እንዳለው ግዳጅ ላይ ቤታለ ሁለት አይነት መሳሪያ ተመሳሳይ ሁነት ለምሳሌ በኤለመንት ወይም ደግሞ ሁለት አይነት በመስ የሚኖሩበት ሰዓት አንድ አይነት መሳሪያ ማሰር ፖሲብል ቢዙ ጥሩ ነው። ለምሳሌ ለአንዱ አጭር ከተሰጠ ለአንዱ ረጅም ከተሰጠ አጭር የሚሰጠው ሰውዬ በንበጠጋ ልና ወደ ተርጌቱ ወደ ሴካ ነው መሆኑ ሲወጡ ይወጣ ሌላ ከሩቅ ሰጥቶ ሌላ ብቻ እነሱ ይህንን በጣም ታክቲካል ከዘመቻ ጀምሮ ላይ ጀምሮ ከመከላከያ ሲመጣ የግዳጁ ሁኔታ ኢንቴንሲቲውን ያቁታል። እዛ ጋ ያለው የአደገኝነት ሁኔታ ማለት ነው። ይሄ አሁን በምስራቅ አካባቢ እንደ ሞቃዲሾ አካባቢ ለምሳሌ የደረሰው አደጋ እና ወይም ደግሞ እዛ አካባቢ ሲፈጸም የነበረው የግዳጅ ሁኔታ አንድ ይሄ በአብነት ሊጠቀስ የሚችል ነው እሱ እና በዚህ ደረጃ ሁሉ ትያሉ ማለት ነው፣ እርምጃዎችን ይወስዳሉ ማለት ነው። ሻለቃ አክሊሉ እንግዲህ ስልኩም በተወሰነ ደረጃ ጥራት ችግርም ስላለበት የሚያነሱት ደግሞ በጣም ጥልቀትና ዝርዝር ያለው ጉዳይ ነው እና ይህን ነገር ሌላም ጊዜ በስፋት እንደምንመለስበት ተስፋ አደርጋለሁ። ግን ቅድም ሲያነሱ ኤስዩ 27 ያሉ መሰለኝና ሌላ የትራንስፖርት አውሮፕላኖች ላይ ጥቅም ጉዳይ ስላለ የራሴ የሚሏቸውን ሰዎች ይመድባሉ አሉ። የትራንስፖርት አውሮፕላን ላይ ቀደም ሲል የተጠቀሱትም ነገር አለ፣ ይሄ ኮንትሮባንድም አለበት ብለዋል። ጀቶች ላይ ግን በመመደብ ምን የተለየ ጥቅም ይገኛል? ያው መዋጋት ተዋጊ ጀቶች አይደሉ ብዬ ነው። እዚህ በጀቱ ላይ ምን አለ መሰለ፣ ወታደራሪዎች የተለያዩ ፍላጎች ይኖራቸዋል። መጀመሪያ ክልል ለማንኛውም ኢትዮጵያዊ ተወዳድሬ ብቃት የፈቀደልኝን አይሮፕላን እበራለሁ ነው እና ግን ጊዜ አይሮፕላኖች ኮሚኒ ኤርፎርሶች ፓርቲ ኤርክራፍቶች የሚመስል ወይም ደግሞ ቀድሞ የሚነሳ ነገር ማለት ነው። ግን አንድ የኢትዮጵያዊ በራሪ ወይም ደግሞ ወጣት ወደ ኢትዮጵያ ኤርፎርስ ሲሆን በአሁኑ ሰዓት ያለው አሰራር ይነገር ቃትን ማዕከል ያደለም ወይም ደግሞ
የተባለውን ነገር ሁሉ አንዴ ይከተላል። ለህዝብና ለአገር ተቆርቋሪ ሆኖ እንደዚህ ጥያቄዎችን ማነሳ ምንም አይነት ትምህርት የለውም። ወደዛ ክራፍት ላይ የምትሉታል እንግዲህ አሁን ሱፔር ከፍተኛው ትምህርት ይዘው ዳኛዊ ውስጥ የኢንተርሽፕ ክራፍት ነው። ምክንያቱም ከፍተኛ የንግድን አቅም ወይም ደግሞ ችሎታ ያለው ወይም ደግሞ የአየራሉን የአየር ክልል የአቤቱን አየር ክልል ከጠላት ወይም ከሚመጣ ብቃት ይጠብቃል ተብሎ ያ የሚሰጠው በዛ ነው። እዚህ ኤርክራፍት ላይ ለመብረር የሁሉም ሰው ፍላጎት ነው። ግን ፍላጎት ግን እንዴት ብሎ ይመደባል ሰው ወደዛ የሚለው ነገር አሁን ባለው በወያኔ አሰራር ማለት የፓርቲው ደጋፊ ወይም ደግሞ ግራና ቀኝ የማያይ ራሱን እንደ ስርዓቱ ታማኝ ያደረገ የወገኖቹ ነገር የማይቆረቁረው የታዘዘውን ብቻ የሚፈጽም አይነት ሰው ወደዛ የማድረግ ሁኔታ ነው ያለው። እንግዲህ ብቃት በፍጹም ግምት ውስጥ አይገባም ማለት ነው። እዚህ ጋር ሌላ እንግዲህ አሁን ባለው ሁኔታ ብቃቱን ውሩት እንደገናም ደግሞ ፍጹም እዛ የወገንትነት የሌለው በተለያየ ሂደት ውስጥ ያዩታል ይባል በተለያየ ሂደት ውስጥ ያስቀምጣል። ካስቀምጥ በኋላ ያስቀምጣል ምን ይባል ከዛ በኋላ ወደዛ ይመጥታል ማለት ነው። ነገር ግን በመርቶች ጉዳይ፣ በአሰራር ጉዳይ፣ በሲስተም እንደሚሄድና ባለመሄድ ጉዳይ እና በሌሎችም ሀገራዊ ወቅታዊ ጉዳዮች ላይ የሚሰጠው ምላሽ እና በየጊዜው አሁን እንግዲህ ቀጥታ በሰባት ላይ ወይም ደግሞ በሴፕተር በፌደራል አስተዳደር የተለያዩ መሰረታዊ ስልጠናዎችን ጀምሮ እስከ በተለያዩ አውሮፕላን አነስተኛ አውሮፕላኖች ላይ ነገር አለ። እዛ እያደገ እያደገ እዛ ጋር ይደርሳል ማለት ነው። ኢንተርሚዲየት የሆኑ ስልጠናዎች አሉ። በሌለ ሰፊናይን አይነት አለ፣ ሚቀያሶች ላይ አለ ማለት ነው። ስለዚህ ያንን በዛ ጊዜ ፊልተር ያደርጉታል ማለት ነው። ለነሱ ያቀኝ የማይል አንተ ግራንታ አያበዛም ብለው የሚሉትን ወይም ደግሞ የታዘዘውን ዝም ብሎ የሚሰጥና ምንም ባይገናኝ የሌለው እሱ በእርግጥ ከስቀምጡ ተቃራኒ ሊሉለት ይችላሉ። እንደዚህ አይነት ጥያቄዎችን የማይጠይቅ እነሱ ጥያቄ ተቆርቋሪነት ለህዝብ ለሀገር ወይም ደግሞ ስርአቱን ሙሉ በሙሉ እየደገፈ ሄድ ይችላሉ የሚሉትን እዛ ጋር ያመጡታል። በዚህ አይነት ነው የሚል በጣም አመሰግናለሁ። አንዳንዴም ብቃት አለ ጋ ዋናው ፖለቲካው ምንሻ ሆኖ ለገሌ መድቁ ይችላል። ሻለቃ አክሊሉ በጣም ነው አመሰግነው። እንደው አሁን ከስርዓቱን ተለይታችሁ ግንቦት ሰባትን የተቀላቀላችሁ አራት የበረራ ባለሙያዎች መሆናችሁ ተገልጿል እና እስቲ ከእርሶ አንደበት እንስማው እነማን ናችሁ? እኔ ማለት ሻለቃ አክሊሉ መዘነ እባላለሁ። የተዋጊ ሄሊኮፕተር ስኳድሮን አዛዥ ነኝ። ሌላ የተዋጊ ሄሊኮፕተር ክንፍ ተዳደር ሻለቃ ጥላሁን ቱፋ፣ እንዲሁም በቅርቡ አዛዥነትን የስኳድሮኑን በአዛዥነትን እየመራ የነበረ ሻምበል ቤቱ ወርቁ እና እንዲሁም ሻምበል ፊኒያም ግዛም ባላለን። አራታችንም የተዋጊ ሄሊኮፕተር ስኳድሮን አባልና አብራሪዎች በተለያየ ኃላፊነት ደረጃ ላይ እየሰራን በተለያዩ ጉዳዮች ላይ ተሳትፈን የተለያዩ ተሞክሮችን በገኘና የተለያዩ ደረጃዎች ያለንን በኔ በኩል በአስተማሪነትም በአድቪስተር ላይ በአስተማሪነት እና በቴስት በራሪነትም እያገለገሉ የነበርንበት ሁኔታ ነው ማለት ነው። አሁን እንግዲህ ምንድን ነው የወሰናችሁት? እስቲ አሁንም ከአንድ በቶ እንስማ። እንግዲህ አሁን በኢትዮጵያ ያለው ሁኔታ ይታወቃል። እንደ ሀገሪቷ ህልውና የብሔራዊ ጥቅሟንና የደህንነቷን ከማስጠበቅ አኳያ በእኛ በኩል እና ችግር አይተን ያለ ነው የወያኔ ስርዓት በዛ ሀገር ላይ የሚቆይበትና እድሜና ጊዜ የሚሰጠው ከሆነ የሀገሪቷ ህልውና አደጋ ላይ ያለበት ከማንኛውም የኢትዮጵያ የቅርብም የሩቅም ጠላት ሲወዳደር ወያኔ በኢትዮጵያ ላይ በኢትዮጵያ ህልውና ላይ እየፈጠረ ያለው ችግር ከምንም በላይ ነው። ደግሞ ይህንን አደጋ ለማስወገድ ማንኛውም ኢትዮጵያዊ ከማንኛውም ኢትዮጵያዊ ኃይል ከማንኛውም ፖለቲካ ኃይል ጋር በመቀላቀልና አብሮ በመስራት በመተጋገዝ አንዲት የበለጸገች ዲሞክራሲያዊ ፍትህ የሰፈነባት ኢትዮጵያን ለመገንባት እና ለዚህም የሚያስፈልገውን ዛተኛት ለመጠልኛ ህይወታችንንና በማንኛውም መንገድ ለማለት ይሰማዋል ማለት ነው። ይህንን ነው ፈልገው ነገር ይህን ነው ማለት ነው።
ادمات اوچ که شالک امن اکلیلو مزنگاری یه تدرگو کویی تالابک امن بنگو زگیجی تاچنک اریون کفلی زنن کربالن کزیوگا به تیزه یه عراتو یا یر حیل کفتنگ عبراریو چن یه برارا استماریو چن که اگر موتات به تملکته ایتیوپیان به یه بوتاو یه تنگاگ گروب بتنو یه نی کفتنگ بالموچ سراتون مکدات به سراتو یه پولتیکن نم یه تدراوی گتس تالای من گودات یامت آیخون یه کدمو یه ایتیوپیا اگر حیل یه برارا استمارینا عبراری اینب بروتن کپیتین تشومه تنکولون انگا گرنن ይህንን ዜና በእናንተ ሚዲያ ሲገለጽ ነው የሰማሁት። በእውነት እንደማንኛውም ኢትዮጵያዊ እንደማንኛውም ማዘረዳድ እንደማንኛውም ለዚች ሀገር እንደሚያስብና እንደሚጨነቅ ዜጋ ይሄ ዜና በእጅጉ ያሳዘነኝ ኢትዮጵያ ወዴት እየሄደች እንደሆነ ኢትዮጵያ የማን እየሆነች እየቀረች እንደሆነ እጅግ እያሳሰበኝ የመጣ ሁኔታ ነው ያሳየኝና በጣም ያዘንኩት። እንግዲህ አራት አብራሪዎችና የበረራ አስተማሪዎች ዘረኝነትን በመቃወም ነው በስርዓት ውስጥ ያለው ዘረኝነት እናም ያንንም ተቃውመው ነው ሀገር ጥለው የወጡትና የነጻነት ትግሉን የተከላከሉት። እርሶዬን ደግሞ ከዚህ ቀደምም ጀምሮ ይገልጹት የነበረው ነው እንደው ባጭሩ ሊያሳዩን ሊገልጹልን ይችላሉ የነዚህም ተገቢ ውሳኔ ነበር? ስለነኚህ አብራሪዎች ብቻ አይደለም ያምናወራው ስለአጠቃላይ ዛሬ የቲፒኤልኤፍ ስልጣን ላይ ያለው የቲፒኤልኤፍ አስተዳደር ሊመሰረት የፈለገው ካሄድን ነው ምን የዛ ውጤት ነው እኔ የሚመስለኝ። እንደምታውቀው አየር ኃይሉ ትልቅ የሀገር አለኝታ የነበረ በተደጋጋሚ በተለያዩ ጊዜያቶች ይህንን ጉዳይ ስገልጸው የኖርኩት ነው እና አሁን እያለ ያለው ኢትዮጵያዊ ያልሆነ ራዕይ ይዞ የተነሳ አስተዳደር ኢትዮጵያዊ ያልሆነ ሰራዊትን ለመገንባት በሚያደርገው ጥረት ውስጥ እንዴት እየተፈረካከሰና ሴል እያደረገ መሄዱ ነው የሚያሳየው እና የልጆቹ ውሳኔ ትክክለኛ ነው ብዬ ነው የማስበው። ቢሆንም እቺ ሀገር ግን ወዴት ደረጃ እየወረደች ወዴት አደገኛ ሁኔታ ውስጥ አጣብቂኝ ውስጥ እየገባች እንዳለችም አብሮ የሚያሳይ ሁኔታ ነው። ስርዓቱ ያመጣው መዘዝ ነው ውሳኔው ትክክለኛ ነው ብዬ ነው የማስበው። እንግዲህ እነዚህ አብራሪዎች ሀገር ጥለው ከወጡ በኋላ የተለያዩ የውይይት አጀንዳዎች በኢትዮጵያ ማል ተከፍተዋልና ምን ያህል ጉዳት ያመጣል የነዚህ ከሀገር መውጣት በተለይ በስርዓቱ ላይ የሚለው ነገር ተነስተዋልና እርሶ ደግሞ በቅርበት ያቆታል የነዚህ አብራሪዎች ስርዓቱን መለየት ጉዳቱ ሊገለጽ ይችላል በመንግስት ላይ? መቼም እንግዲህ ይሄንን ነገር ለማወቅ የፈለገ ሰው ካለ ምንም ድብቅ የሆነ ኢንፎርሜሽን አይደለም ያለው የአየር ኃይል ስታንዳርድ። አየር ኃይል ማለት ዩኒቨርሳል የሆነ ስታንዳርድ ያለው ወታደራዊ ተቋም ነው። ይሄንን በየትኛውም ድረገጽ ሄዶ ቢታይ ሊያገኙት የሚችሉት ሀቅ ነው ያለው። ዩኒቨርሳል የሆነ ስታንዳርድ እስካለው ዩኒቨርሳል የሆነ አወጣጠር እስካለው ድረስ አንድ ኢትዮጵያዊ በራሪ፣ አንድ የጀርመን በራሪ፣ አንድ የአሜሪካ በራሪ እነኚህ በሚኒመም ስታንዳርዱ አንድ ናቸው እና ይሄ ከዚህ መነሻ የምንነሳ ከሆነ አንድም የአየር ኃይል በራሪ አሰልጥኖ ለግዳጅ ብቁ እስኪሆን ድረስ የሚወጣውን ወጪ ብናይ፣ የሚበረውን አውሮፕላን ዋጋ ብናይ፣ የመለዋወጫ እቃዎቹን ብናይ፣ የአሰልጣኞቹን ዋጋ ብናይ፣ በአጠቃላይ ይህንን ስናይ ገና ከመጀመሪያው አንድን በራሪ ወደ በረራ ትምህርት ቤት ለማምጣት የሚደረገውን ፕሮሰስ ብናይ ከዩኒቨርሲቲ ሌቭል ይሄንን ተማሪ መልምሎ አምጥቶ አፕቲቲዩድ ቴስት በራሪ ሊያደርገው የሚያስችለውን በአጭር ወጪ በራሪ ሊያደርገው የሚያስችለውን ያንን ፈተና ፈትኖ ከዛም በኋላ ደግሞ ያንን ሁሉ ወጪ አውጥቶ አሰልጥኖ ይሄንን አንድን በራሪ የመጨረሻው ግዳጅ ብቁ ድረስ ለማውጣት ቢሊዮን ዶላር የሚያወጣ ወጪ ነው። እኔ ባለፈው በቀላሉ እንዱ ለማን ለመጸጸር እንደገለጽኩት የአንድን በራሪ ዋጋ አሰልጥኖ ለግዳጅ ብቁ ለማድረግ እሱን ከማውጣት ይልቅ የተለያዩ የትምህርት ተቋማትን እንደ ዩኒቨርሲቲ ወይም ሆስፒታሎችን መገንባት ቀላል ነው የሚል ንጽጽር ነው ያመጣሁት። ይሄ ደግሞ ዓለም አቀፍ ስታንዳርድ ስለሆነ እያንዳንዱ ሰው ይሄንን በተለያዩ ድረገጾች ገብቶ ሊያየው የሚችለው ሀቅ ስለሆነ ይሄንን ለመናገር ወይም ለፕሮፓጋንዳ ብዬ የማወራው ነገር አይደለም። ዓለም አቀፋዊ ሀቅ ያለው ነው እና ከፍተኛ ጉዳት ነው፣ እጅግ የሚያሳዝን ነው። እንግዲህ አራት ናቸው። አራቱ በአንድ ጊዜም ከዚህ በፊትም በተለያዩ ጊዜያት አገር ጥለው ይወጣሉ እርሶንም ጨምሮ። አሁን ካለው የኢትዮጵያ አየር ኃይል አቅም አንጻር እነዚህ ልምድ ያላቸው ነው ምንም እንኳን ያድግ ስልጣን ከያዘ በኋላ አየር ኃይሉን ተቀላቅለው ለዚህ ለከፍተኛ ደረጃ ቢደርሱም ከፍተኛ የሆነ ጉዳት ሊሆን ይችላልና እነዚህ አራቱ መውጣታቸው በአየር ኃይል አሁን ካለው አቅም አንጻር ምን ያህል ሊሆን ይችላል በተለይ በተቋሙ ላይ የሚደርሰው ጉዳት? እነኚህ ልጆች አጣቸዋለሁ ለሻለቃ ቢሉን እና ካፕቴን ጥላሁን
ጌቱን የመሳሰሉትን የማቃቸው እነዚህ ልጆች አሁን በቅርብ የሰለጠኑ ልጆች አይደሉም። እኔም እዛው ተቋም ውስጥ በነበርኩበት ጊዜ የኔ ራሴ አስተዋጽኦ ያለበት የቀደመው አየር ኃይል የሙያ ብቃት አስተዋጽኦ ያለበት በዛኛው አየር ኃይል ባለሙያዎች የሰለጠኑ ልጆች ናቸው እነኚህ ልጆች። ግን ሁሉንም ነገር በምናይበት ጊዜ ኢህአደግ ወይም ቲፒኤልኤፍ ወደ ስልጣን ከመጣ ጀምሮ አየር ኃይሉን እየለቀቁ የሄዱት የበራሪዎች ቁጥር ምን ያክል ነው ብለን ብናስብ እቺ ሀገር ኦሬዲ ራቁ ካንቀርታለች በሯ ወለል ብሎ ያለ ጠባቂ ቀርቷል ብለን የምናድንበት የምንጨነቅበት እዚህ ቦታ ላይ ቆመን ህዝባዊ ውይይት የምናደርግበት ደረጃ ላይ ነው የደረስነው። በሁለተኛ ደረጃ እቺ ሀገር የማ እየሆነች ነው እየቀረች ያለችው ብለን ስናስብ እየደረሰ ያለው ኪሳራ በእውነት በዚህ ዘመን ላይ ቆመን ኢትዮጵያን ሊያነጋግረን የሚገባ ትልቅ እጅግ ከፍተኛ ኪሳራ ውስጥ የገባንበት ሁኔታ ነው ያለው። በመንግስት ደረጃስ ፖለቲካዊ እንደምታ አለው? ምክንያቱም አሁን ስርዓቱ በተለያዩ ችግሮች ውስጥ እንዳለ ይነገራል። በወታደራዊ በደህንነቱ በአጠቃላይ በስርዓቱ ላይ ይሄስ የሚያመጣው ተጽዕኖ አለ በመንግስት ላይ ማለት ነው? ልብ ማለት ያለብን ምን አለ መሰለ፣ አየህ ህዝብ ዲሞክራሲያዊ የሆነ ንቅናቄ ውስጥ ይገባል፣ የሰብአዊ መብቶች እንዲከበሩ ጥያቄ ያቀርባል፣ የዲሞክራሲ መብቶች እንዲከበሩ ጥያቄ ያቀርባል፣ ህዝብ ከፍተኛ ትግል ውስጥ ይገባል። ህዝብ ከፍተኛ ትግል ውስጥ በገባበት ሁኔታ ውስጥ በኢትዮጵያ አየር ኃይል ታሪክ ውስጥ በነበረ የኢትዮጵያ አየር ኃይል ምንጊዜም ከህዝብ ጎን የሚሰለፍ ወታደራዊ ተቋም። ይህ ተቋም እንዲሁ በቀላሉ በሶስት ወርና በአራት ወር አሰልጥነህ የሙያ ብቃቱን የምትመሰክርለት መስሪያ ቤት አይደለም። ቅድም ልናገር መሞከርኩት እነዚህ የሰራዊቱ አባላት ከዩኒቨርሲቲ ደጃፍ ተመልምለው የሚመጡ ሳይንሱን፣ ቴክኖሎጂውን፣ ኢኮኖሚውን እንዲሁም ፖለቲካውን በየጊዜው እያነበቡ እየተመራመሩ እያጠኑ ብቃታቸውን የሚያሳድጉ ስለ ኢትዮጵያ ያላቸው አመለካከት፣ ስለ ኢትዮጵያ ያላቸው ግንዛቤ፣ ስለ ዓለም ያላቸው ግንዛቤ ሁሉ እጅግ ኤቭሪዴ እያደገ የሚሄድ የሚያስችል መስሪያ ቤት ነው። በየጊዜውም የመስሪያ ቤቱ ባህሪ አባላቱን በማስተማር ሂደት ላይ በማንኛውም መስኩ በሙያው ብቻ አይደለም፣ ቅድም እንደጠቀስኩት በሙያው ብቻ ሳይሆን በፖለቲካውም በኢኮኖሚም በሳይንሱ። ይህንን በምናይበት ጊዜ የኢትዮጵያን አየር ኃይል ታሪክ ስናይ ከመጀመሪያው ጀምሮ ከዚህ ከደርግ ንቅናቄ ጀምሮ እነ ሻለቃ ሀብቴ ሲሳይ ሀብቴን ብናይ እነ አዲስ ተድላ እነ ፍቅረ ስላሴ ወግደረስ የመሳሰሉ ሪቮሉሽን ውስጥ ገብተው ኢትዮጵያን ከማንኛውም የህዝብ ንቅናቄ ጎን የቆሙ መሪዎች የነበሩባት አባላቶች የነበሩባት ናቸው። ባለበ ቀደም ብለን በተደጋጋሚ እንደተናገርነው እነ ጀነራል ፋንታን እነ ጀነራል አማሃ የመሳሰሉትን መሪዎችን ብናይ ከህዝብ ጋር የመቆም ባህሪ የነበራቸው ህዝቦች ናቸው፣ መሪዎች ናቸው ወይም አባላቶች ናቸው። ዛሬ ኢህአደግ ስልጣኑን ለያዝ ከተቆጣጠረበት ጊዜ ጀምሮ በየጊዜው ይህንን አስተዳደር እየተቃወሙ ይህንን የዘረኝነት አካሄድ እየተቃወሙ ስርዓቱን ጥለው የወጡ በራሪዎች ቁጥር የበራሪዎች ቁጥር ብቻ ነው የምልህ። ሌላውን የቴክኒክ ባለሙያ የሲቪል ሰራተኛ ማናቸውንም አየር ኃይሉ ጋር የሙያ ድጋፍ ያላቸውን አባላትን አይደለም እያልኩ ያለሁት፣ በራሪዎቹን ብቻ። ይሄ ከፍተኛ ኪሳራ ነው፣ ከፍተኛ ተቃውሞ ነው፣ ይሄ ከፍተኛ የፖለቲካ ክፍረት ነው ብዬ ነው የምናገረው። እንግዲህ የኢትዮጵያ መንግስት ምን ሊል ይችላል? እስካሁን በእነዚህ አብራሪዎች መልቀቅ ላይ መግለጫም አልተሰጠም። ነገር ግን የተለመደ የመንግስት ምላሽ አለ፣ በግምገማና በተለያዩ መልኮች መቀጠል ያልቻሉ አቅም ሌላቸው በሚል ይገለጻል። እስካሁን ስርዓቱን ጥለው የወጡ ከፍተኛ ወታደራዊ አመራሮችንም በተመለከተ ሲገልጽና አሁን የኢትዮጵያ መንግስት እንደቀደመው ተመሳሳይ ምላሽ ሊሰጥ ይችላል? እኔ የኢትዮጵያ መንግስት ስትል ማለት ስለሚገባ ብቻ የምትል ይመስለኝ። አሁን የኢትዮጵያ መንግስት አለን እንዴ? የኢትዮጵያ መንግስት አለን እንድንል ብሔራዊ ተዋጽኦ የተሟላበት የፖለቲካ ስርዓቱ እያንዳንዱን ህዝብ እያንዳንዱን ጎሳ ያማከለ ስርዓት ሲመሰረት ነው። ዛሬ እየሄድንበት ያለነው እኮ ከኢትዮጵያዊነት ውጭ የኢትዮጵያዊነት ራዕይ እየጠፋ ያለበት ሁኔታ ነው ያለው። ይሄ ነው ሰራዊቱ ውስጥ እየተንጸባረቀ ያለው። ለዚህም ነው እነኚህ ባለሙያዎች እውነት የተሻለ ኑሮ ፍለጋ የሚሄዱ ይመስላል። እንደዚህ አይነት አስተሳሰብ ያለው ሰው ካለ ተሳስቷል። የኢትዮጵያ አየር ኃይል በራሪ ሆኖ ለመመረጥ የሚወስደውን ከዛ በኋላ ሰክሰስፉል ሆኖ የወጣ አንድ በራሪ በምንም መልኩ ከአገሩ ውጭ የሚከበርበትና ምንም ደረጃ የሚመቸው ወይም ስለዚች ሀገር ቢያንስ ለትውልድ የሚሆን አስተዋጽኦ አደርግበታል
ليلا عديس نيو في اللقاء يوتان لقلو ماسك أني تكتل عاي مسلين من دي عينة جمزاري عالده سؤال لبيالات تلين بفتشن دي عينة تونيت عادل لك يه سرعات إياد الرجاء عالله ويزرن ينات ياند سفر لجوتين يتقرأي ملشاوتين سبسبو إنسون عالك عادل قو كالنزي كاينورسي يمتو لجوتين لمرا معلت يمي هون عادل لك النزي هم لجوت إياد يسروب የኢትዮጵያ እንዳልሆነ እያወቁ አይናቸው እየተከፈተ ይሯቸው እየሰማ የመጡበት ሁኔታ ነው ኢትዮጵያን አይደለም እያገለገሉ ያሉት ወይም የባለቤት ሆነ አይደለም ለዛ ለሚሰሩበት መሳሪያትም ሆነ ለሀገሪቷ ባለቤት እየሆነ አይደለም እንደማንኛውም ተጠቃሚ ሙያውን እንደሚሸጥ ዜጋ በሁለተኛ ደረጃ ተሰልፈው እያገለገሉ ሲኖሩ ይሄንን ፍርሃት ሊቀበሉት አይችሉም የትግራይ ሚሊሻው እስከ መጨረሻው ሊመራቸው እንደማይችሉ እየነገራቸው ነው ያሉትና ይሄን ፍርሃት በምንም ተአምር የፈለገ ዛሬ በምድፈሩን በኩል ሰራዊት መስረተናል ብለው ያሰቡ ይችላሉ በፍጹም ይሄ የሰራዊት ይሄንን ፍርሃት ሊያገለግል የሚችልበት ምንም አይነት የሞራል ብቃትም ቤዝም የለውም ብዬ ነው ማስበው እንዶ በመጨረሻ የነዚህም አራቱ አብራሪዎችና የበረራ አስተማሪዎች ከሀገር መውጣት እና ትግሉን መቀላቀል ሌሎችም አሉ ከዚህ በፊት እንዶ ወደ 30 አካባቢ እንደደረሱ ነው የሚነገረውና የተለያየ ሙያ ያላቸው በመከላከያ ሰራዊት ውስጥ በመከላከያ ኢንጂነሪንግ ውስጥም ያሉ ሀገር ጥሎ እየወጡ ነው ያሉትና የነጻነት ትግሉን የሚቀላቀሉት ቀላል አይደለም ምን ያህል አስተዋጽኦ አለው ኢትዮጵያን ነጻ ለማውጣት በሚደረገው ትግል ውስጥ አስተዋጽኦ አለው አሁን ዛሬ ምናልባት ሀገር ኢትዮጵያ በጦርነት ላይ ያልሆነች ሊሆን ይችላል ባለፈው ስናገር ዛሬ ፔኑ ወይም ጉዳቱ ላይታይ ይችላል ምክንያቱም አንጻራዊ ሰላም ያለበት ሲቹዌሽን ላይ ነው ያለነው እቺ ሀገር እኮ ካላት ጂኦፖለቲካል ችግር አንጻር የመከላከያ አቅሟን ገንብታ ራሷን በመጠበቅ ራሷን በተጠንቀቅ ላይ መኖር የሚገባት ሀገር እንደሆነ ታሪክ ሁሉ ነው የሚያስተምረን ለዚህም ነው የቀደመው ስርዓት አስተማማኝ የመከላከያ ኃይል ገንብተው ተጠምተው እቺን ሀገር ሲከላከሉ በነጻነት እንድንኖርም ያደረጉን በዛ ምክንያት ነው ዛሬ ከዚህ ኢንስቲትዩሽን ውስጥ ምን ሰማው የአየር ኃይልን ስለሆነ ነው አየር ኃይል ማለት በራሪ ማለት ምን ያህል የሀገር ሀብት ዝም ብሎ ሜዳ ላይ እየፈሰሰ እንደሆነ ስለምናየው ስለሚሰማል ያ ፔን ስላለብን ነው እንጂ ከምድር ኃይሉን በየጊዜው እየቆለሉ የሚወጡት ከተለያየ ሙያም ኢንጂነሮችን የሚያክል ባለሙያዎች ስርዓትን እየጣሉ ሀገር እየጣሉ መሄድ ማለት እቺን ሀገር ባዶ እየቀረች አንድ የአየር ኃይል በራሪ ዛሬ ዓለም አቀፍ ደረጃ በሚካሄዱ ጦርነቶች አየር ኃይል ነው ጦርነትን የሚጨርሰው አየር ኃይል ነው ጦርነትን የሚጀምረውም የሚጨርሰውም በአነስተኛ መስዋዕትነት የምት ኃይሉ የአንድ አውሮፕላን የምት ኃይል ከአንድ ክፍለ ጦር ይበልጣል በታይምም በምት ኃይሉም ወይም ያንን ከጠላት ጀርባ ሄዶ አስፈላጊ ወታደራዊ ታርጌቶችን በመምታት አየር ኃይል ነው ዛሬ በአየር ኃይል ነው ማንኛውም ጦርነቶችን የምታሸንፈው አየር ኃይልን አፈራርሶ አየር ኃይልን ባዶ አድርገ ምን አይነት ሀገር ነው ሴኩር አድርጋለሁ ብለ የምታስበው ይሄ ስርዓት እኮ ኢትዮጵያዊ ስርዓት አይደለም ይሄ ስርዓት ዛሬ እንደ ጅም ቀን በየቀኑ የሚበላውን ያገኝ እንጂ ስለ ሀገር ስለ ትውልድ ስለ ነገ ስለሚያስተላልፈው ሀገር ስለ ታሪክ የሚያስብም ስርዓት እኮ አይደለም ኢትዮጵያችን እኮ ዛሬ ራቁቷን ቀርታለች ባዶዋን ቀርታለች በሯ ወለል ብሎ ተከፍቷል ስለዚህ ይሄንን ስርዓትማ ምንም የሚለውም ነገር የለም ህዝብ ነው ይሄንን ነገር እንዲሰማው የሚያስፈልገው እንዲያውቅ የሚያስፈልገው በየቀኑ እንደ ጅብ የሚበላውን የሚያስብ ስርዓት ስለ ኢትዮጵያ ያስባል ማለት ሞኝነት ነው ህዝብ እንዲያውቀው ነው የሚያስፈልገው ካፒቴን ተሾመ ተንኮሉ የቀድሞ የኢትዮጵያ አየር ኃይል አብራሪና የበረራ መምህር በኢሳት ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወርስልኛ አመሰግናለሁ።
አድማጮቻችን የለቱን ስርጭት ለናበቃ ነው። ከዚያ በፊት ግን የለቱን ዋና ዋና ጉዳዮቻችንን እናስተዋውሳችሁ። ትላንት ይፋ እንዳደረግነው ሻለቃ አክሊሉ መዘነም፣ ሻለቃ ጥላውን ቱፋም፣ ካፒቴን ጌት ወርቁም፣ ካፒቴን ቢኒያም ግዛው በስልጣን ላይ ያለውን የህዝባዊ ወያኔ ሀርነት ትግራይ መንግስትን በመክዳት ሀገር ጥለው ወጥተዋል። በስርዓቱ የዘረኝነት ፖሊሲ ላይ ከፍተኛ ተቃውሞ እንዳላቸው የገለጹት የአየር ኃይል አራቱ ከፍተኛ አብራሪዎች የነጻነት ትግሉን በመቀላቀል ኢትዮጵያን ከህዝባዊ ወያኔ ሀርነት ትግራይ አገዛዝ ለማላቀቅ እንደሚታገሉ አስታውቀዋል። ካፒቴን ተሾመ ተንኮሉ የቀድሞ የኢትዮጵያ አየር ኃይል የበረራ አስተማሪና አብራሪ እንደሚሉት የአራቱም ከሀገር የወጡት አብራሪዎችና አሰልጣኞች ጉዳይ በስልጣን ላይ ላለው ስርዓት ትልቅ ጉዳት ነው። ለመስከረም 12 እና 19 የተቃውሞ ሰልፍ የጠሩት አንድነት ለዲሞክራሲና ለፍትህ ፓርቲ እንዲሁም ሰማያዊ ፓርቲ በመስቀል አደባባይ ሰልፉን እንዳያደርጉ መንግስት ከለከላቸው። በተለይ ለሰማያዊ ፓርቲ በቃል የተሰጠው ምላሽ አስገራሚም አስደንጋጭም ነው። ለተቃዋሚዎች መስቀል አደባባይ የተከለከለ ነው። አንድነት በጉዳዩ ላይ ገና ለመከር ነው ብሏል። ሰማያዊ ፓርቲ ዛሬ ባወጣው መግለጫ የመንግስትን ምላሽ ይህ ህገ መንግስታዊ ነው ካለው በኋላ ሰልፉም የፊታችን እሁድ በመስቀል አደባባይ እንደሚደረግ አቋሙን በይፋ ገልጿል። በታምር ቦታው አይቀየርም። አድማጮች፣ በአራቱ የአየር ኃይል አብራሪዎች ከሀገር መውጣትና የነጻነት ትግሉን መቀላቀል በተመለከተ አስተያየትና መልእክት ካላችሁ ላኩልን። ለዛሬው በዚያው አበቃን። አብራችሁ ለነበራችሁ ሁሉ ምስጋናችን ከልብ ነው። መሳይ መኮንንና ማህሌት አበራ አብረናችሁ ቆየን። ምሽቱም የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የነጻነት እንዲሆንላችሁ እንመኛለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን። ደህና ደሩ። ለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።